ايش نسمع اشي اسمع لو تيدي تسمعني يعني شاف اشي بمجمريا زاري يسيتوش كانونا ኢትዮጵያ ውስጥ በስቃይ ላላችሁ እህቶቼ እግዚአብሔር አምላክ ከእናንተ ጋር ይሁን። ግን መልካም የሴቶች ቀን። ኢትዮጵያ በሴቶች ብትመራ የት በደረሰች እና ኢትዮጵያ በሴቶች እንድትመራ እኛ ሴቶች እንቅስቃሴ መጀመር አለብን። ሁላችሁም ሴቶች ማለት ነው። አመሰግናለሁ። እና ዘመድኩን ቅድም በነገራችን ላይ ዘመድኩንን ከማመስገን ልጀምር። የትግራይ ጦርነት በነበረ ሰዓት እኔ የ18 ዓመት ወንድሜ ታስሮ ነበረ። ያው ምንም በማያውቅበት መንገድ ማለት ነው። ትግራይን የማያውቃት ወንድሜ ታስሮ የት እንዳለ አላውቅም ነበርና ደውዬ ሳወራው እኔ ትግራዋይነቴ ትዝ አላለውም። በስነ ስርዓት አዋርቶኝ ቤተሰቦቼ ጋር አባቴ ያው ትግራይ ውስጥ ስለነበረ አዲስ አበባ ያሉት ቤተሰቦቼ ጋር ደውሎ በጣም ብዙ ርቀት ሄዶ ከመንግስት አካላቶች ጋር ሳይቀር ተነጋግሮ ወንድሜን አስፈትቶልኛል። የት እንዳለ ማድራሻውን እንዳውቅ አድርጎልኛል። በዚህ አጋጣሚ የወንድሜ መትረፍ ትልቁ መንገድ አንተ ነህና አመሰግናለሁ። በመቀጠል ዘመድኩን የምጠይቅህ ጥያቄ ዘመድኩን ለምንድን ነው የትግራይ ኦርቶዶክስ ተዋህዶ ቤተክርስቲያን ስትገነጠል ምንም ነገር ከማለት ማለት ደስተኛ ነው የሆንከውና እንደ አንድ የኦርቶዶክስ ወንድሜ አባቶች እንኳን ስህተት ላይ ቢሆኑ የኢትዮጵያ ሲኖዶስም ስህተት ላይ ቢሆን የትግራይ ደግሞ ካለው ነባራዊ ሁኔታ ጋር በእንደዛ አይነት ነገር ቤተክርስቲያን ለሁለት ስትከፈል ለምንድን ነው ማለት ለምንድን ነው ለማስማማት ስራ ያልሰራኸው? ለምሳሌ የኦርቶዶክስ ተዋህዶች ልጆች ሰብስበህ አንደኛ ይሄ ነው። ሁለተኛ ጥያቄ ደግሞ ጥርግ ይበሉ ብለህና አለና የኢትዮጵያ መስራች ሆነ ወዴት ነበር እንድንጠረግ የፈረድክብን? ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ደግሞ በጣም ብዙ ጊዜ ዘግናኝ ዘግናኝ ቪዲዮዎች ከአንተ ጋር ነው የሚወጡትና እነዛ ቪዲዮዎች ለአንተ ቀርጾ የሚልክልህ ገዳይ ነው ወይስ ሟቾች ናቸው? ይህን እንድታብራራልኝ። ምክንያቱም በጣም ዘግናኝ ቪዲዮዎች ከአንተ ነው የምናገኛቸውና እነዛ ቪዲዮዎች ለአንተ ቀጥታ የሚልክልህ አካላቶች ከገዳይ ነው ወይስ ከሟች ነው? እና እነዚህን እችን ብትመልስልኝ። ሶስተኛ አራተኛ ጥያቄ ደግሞ በአሁን ሰዓት ያለው የአማራ ክልል እንትን ላይ ያው ለአማራ ድምፅ እየሆንክ ነው፣ በጣም ጥሩ ነው። እኔም ለምሳሌ ከአማራ ሕዝብ ጎን ነኝ፣ ከመንግስት ጎን አልቆምም። ምክንያቱም የአማራ መኖር ለእኔ መኖር ስለሆነ የኦሮሞ መኖር ለእኔ መኖር ስለሆነ እና ዘመድኩን ብዙ ጊዜ አማራ ጋር ስህተት ሲኖር አትተችም፣ ኖርማል ደግሞ ትግራይ ጋር ስህተት ሲኖር በጣም እርግጥ ታረገናለህ እና ለምንድን ነው በትርህን ቀነስ የማታደርገው? በመጨረሻ ቴዲ ሁሌ ነው የምልክ፣ እዚህ ቲክታክ ላይ የሚገርም የቴሌቪዥን ቻናል ላይ እንጠብቀሃለን። ከዚህ በላይ በጣም ነው የምንወድቅ፣ አንደራደርብህም። የምትገርም ጭንቅላት ያለክ የምትገርም ወጣት ነህ። በጣም እንደምወድህ ታውቃለህ፣ እንደማከብርህ ታውቃለህ። ለሁላችንም አታዳላ። ዛሬ ግን ቅር ብሎኛል። ለምንድን ነው የሴቶች ቀን ሆኖ ወንዶች ዮኒም ሁላችሁም ለምንድን ነው እንኳን አደረሳችሁ ያላላችሁን? እችን ትመልሳላችሁ ወንዶች ማለት ነው። አመሰግናለሁ። ቴንክ ዩ መሲ። እሺ ልልና ያው እንግዲህ ለወንዶቹ ያላደረግኩትን ለእናንተ አደረ ሰዎች እዚህ ላይ ገስት ላይ ድምፅ ይሰማላል። ምደውሉ ገስት ላይ እያያችሁኝ ነው። አንዳንዶቻችሁ እየደወላችሁ ነው። ነውር ነው ይሄ፣ ይሄ በጣም ብልግና ነው። አደውሉ። ፕሮግራም ላይ እያዩችሁ ነው። አንዳንድ ልጆች ከወጣ በኋላ ብታናገሩኝ ይሻላል። ይሄ በጣም ብልግና ነው። ለወንዶቹ አላደረግኩት፣ ለሴቶች እያደረግኩኝ ነው። ደርቤ እየጠየቁኝ ነው። ዘመድኩንም ስለተባበረኝ ከልብ አመሰግናለሁ። ልዕልና እሺ፣ እችን እንኳን እንደ ሁለት ዓመት ቆጥሩልኝ። እሺ ቴንክ ዩ። ሀይ ዘመዴ፣ እንዴት ነህ? በመጀመሪያ ከልጅነት ጀምሮ ስለማቅ ስለነበረ እንደዚህ ኢትዮጵያን ቀውጢ የምታደርገው ሰው አንተ ነህ በዛ ጊዜ ቢባል ኢማጅን ላደርግ አልችልም። እና ኢትዮጵያን በጠቅላላ ሚዲያዎችን በጠቅላላ የተማሩትን ሁላ በጠቅላላ እንትን አድርገህ እዚህ እንትን በማለት በጣም አደንቃለሁ። በዛ ፓርት ማለት ነው። አንዳንድ ነገሮች አግሪ ባላረግም ማለት ነው።
يعني ماجن أرجع سلام مالك ما دتينه يعني إيه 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 ميسي بريدجستون منشن أرجع شو قطاميونه تفيونه برا راسو بتلاقي قدم ستناجر لقبا مالا مالا برا إنهم قدم ستناجر نميجلوتن ميجدلوت أماروتشن فيديو لملك أكيا فرنش ميديا يا فرنش أنتن ال permission أسفك جينا وسلالك مالتنا وأنا إذا مو ب بزنج زي إثيوبيا بإنترناشنال ميديا بتكلا لا أتاكس تدرك سلنا برا فرنش ميديا أوش نمبر وان نمبر وإنترناشنال ميديا شوم لوكال ميديا شوم بتكلا لا مالتنا نا أنت يعني information أوش at least check اندي درغو لا امارا اورجانيزيشنوچ وينم لا فيوتشروم بيهون نو منغره اندبندنت تدرغو اي نغر يمر يزباچن بينن اي نغر يادرغون نغر كليريتي سلام ماوق سلاللبن يعني انفورميشن استلالفحال وي ودفيت لما استلالف قادنيا نو وي اميلون نغر نو مكنياتوم كانتا ميديا ميمتاون سلامي متا سلانبر مالت نو በዛ ሌላው ነገር ደግሞ አሁን ፕሮሞት ያረካልቸው ያሉት ግሩፖች ዋን አማራ ግሩፖች እና ያ ኮል ደም ዋን ቲፒኤልኤፍ በዛን ጊዜም የሚያደርጉት የነበረው ምንድነው ቀድመው ላይክ አንተ ቀድመህ ይደርሳል እነሱ ቀድመው ሁለት ቀን ሶስት ቀን ሰው ከመገደሉ በፊት የሚያደርጓቸው ነገሮች ነበሩ በሶሻል ሚዲያው ላይ ነው ማለትና የነሱን የምር ባክግራውንድ ቼክ አርገነው ወይ at least ያንተ ማንነታቸው ነው ምነግረ አይ ሚን ባለፈው ስም አባት ስም ምናምን ስጠይቀይ ቻለው which appreciate አረጋለው ግን specifically ማን ነው አንተ ብቻ ነው ያልከው ያባት ስም ማን ነው ሚለውንም at least አንተ ለፎሎ ለሚያረጉ ሰዎች ነጭ ነጭዋን ይያልክ ስለምትነግራቸው at least ላንተ ማንነቱን አሳይቶ at least አቃለው ማንነቱን ማለት መቻል አለበት ብዬ ነው ማምነው ፕሮሞት መታረጋው ከሆነ ድረስ ማለት ነው ምክንያቱም በዛን ጊዜ ነበረው ሁለት ሶስት ቀን ሰዎች ከመገደላቸው በፊት የሚያደርጓቸው ነገሮች ነበሩ አውቀው ራሱ የኦለፍ ግሩፖች ላይ ሮም ውስጥ ሄዱና እንተገናኝ እንደዚህ እንገላለን እንደዚህ እናረጋለን ይሉ ነበር ቀባ ምን አንዳንዴ እንደውም ባይገርም እንዴ በዘመድኩን ደብል ኤጀንት ነው ሁላ ሲሉኝ ሜቢ ይሆን ይሆን እንዴ የሚለው እንትን ብያለሁ ሊሆን ይችላል ይሆን እንዴ የሚል ድረስ ነው ማለት እና ከነሱ ደሞ ፕሮሞት ስታረክ ሳይ እነሱ ሰዎች አለቃ ዳዊት በስነ ስርዓት ቁጭ ብለው ፕሮሞት ሲያረጋቸው የነበሩ ሰዎች ናቸው በስነ ስርዓት ትሬን ሲያረጋቸው የነበሩ ሰዎች ናቸው እና ያንን ፔፐር አንት አይ ሚን ኢንፎርሜሽን ያገኘውን ቪዲዮዎች የላኩልን እንትኖች ሰዎች እንኳን ለአማራ ኦርጋናይዜሽኖች ወይንም ለሚቀጥለው ነው ምነግረ ኢንዲፔንደንት ኢንቨስቲጌሽን ቢመጣ እንኳን ለዛ ለማስተላለፍ ምን ያህል ፍቃደኛ ነው የሚለውን ነገር ነው አንደርስታንድ ማድረግ የምፈልገው ሁለተኛ ጥያቄ ደግሞ በአለም ላይ ታቃለ ኦርጋናይዜሽኖች ድርጅቶች ስልጣን እንደሚይዙ አሁን ፋኖ ድርጅት ሆኖ ቢመጣ ድርጅት ሆኖ በትራንዚሽናል ጋቨርንመንት ቢረከብ ቁጭ ብለው ማውራት ያለባቸው የሌሎች ብሔረሰቦችም እንትኖች አሉ ያንን ከቲፒኤልኤፍ ጋር አሁን ለምሳሌ የቲፒኤልኤፍ እና የትግራይና የኦሮሞ በየርተኛ ፖለቲካል ግሩፖች አይ ፖለቲካል እንትኖች በዌል ኖን ኦርጋናይዝድ የተደረጉ በአለም በኢንተርናሽናል ፓወርፉል አገሮች ላይ የተደገፉ ናቸው እነሱንም ዊሊንግ አርገው ነው ወይ የሚቀመጡት ለዛም ማድረግ አለባቸው ወይ የሚለውን ነው መጠይቀ ያንን ማድረግ አለባቸው ወይ ከነሱ ጋር እንደ ትራንዚሽናል ጋቨርንመንት ላይ ቁጭ ብለው እንዲያወሩ ነው ወይ የሚደረገው ማለት ነው እሱን ላንተ በመትለው ማለት ነው ሶስተኛው ጥያቄ ደግሞ በምንድነው ሶስተኛው ጥያቄ ምን መሰለ ህዝብና ህዝብን አሁን ምን አደርገው ህዝብና ህዝብን አትሊስት በህዝብና ህዝብ አይጣላላም ትላለ ህዝብና ህዝብ አንታገናይዝድ እንዳይደረግ ምንድነው መደረግ ያለበት በህዝብና ፖለቲካልን ግሩፖችን ለይተን አታክ ለማድረግ ከተፈለገ
حزبنا حزبنا دايت ألا من دنا ما درج ألبن مناتهم بسوشيال ميديا لا عند وسايد وتوس جو عند سايد بتشاتوس جو بتلاقي ميديا لا لا شو من دزاس تارجو حزبنا حزب ميجات جبت نجار أوموس أنت جنايزية تدرج نو يتقاقالي يمدانو يا دينجر لاين ايدا لموي ايه نقر لماسك ومنو من التقلو يالنو ويس بلو اوت وارن دي مدانو بتالي بأمارا نابورو ممال لاي مالتنو لأمارا كلل دمو ملي نقر أمارا كلل فوروربول انديونا الفلقم هزبينو وغانينو يفلقه بتلين درجت انقوان نو من اقرب vulnerable يهونه درجت strong يهونه بوستو ماعات نقروش نو مايو ماعات different نو مره با organization او چون بلين قدمو راسو يتزقاف زقاجو بطورنت لايم نو مره قدمو بسمو يتزقاجو نو مره اندزاينت organization او چي يايو ايه هز بسمو مانتا يقدمن راسي بلهال بسمو ميسرو تياتر او چالو بسمو ميدرقون تنو چالو بلهال يا من دونه ما درج على بتن لما ليت راسهم بروتكت ما درج ميشلو بمن من قرنا وبلان أم التاسو يعني تياك أنا و thank you تيدي أما سكنا لو ليلنا راس بتعم سلكوية عن لجأ مرسون كذا إيش راس وده وندينا وده بريلو زبدي بسلام بيالو بتعم أما سكنا لو يا بتعم بزكويونا بزواسا وش تدبل لكو አይ ቲንክ ዘመርኩን አንዳንዶቻችን እንደ ሀገር መሪና ያዋለን አንዳንዶቻችን እንደ ሰማይና ምድር እንደፈጠረና ያዋለን አንዳንዶቻችን ደግሞ ብዙ ነገር ብቻ እየደመጠን እየሰማን ነውና በጣም ተደበላለቀ ጉዳይ ሆኔ በጣም ብዙ ጥያቄዎች አስቀምጬ ነበር ዘመርኩን በአማራ በሄርተኝነት ቻሌንጅ ማድረግ መፈልጋቸው ጉዳዮች አሉ ለጊዜው ግን ዘመርኩን ላይ በጣም ብዙ ሰው እጁን ስለጣቀመበት ከዘመርኩን ቆን ልቆምና ሐሳቦችን ላድራምድ አንዳንድ ከኛ ቀደም ነው የተናገሩ ግለሰቦች የመንግስት ደጋፊዎች ናቸው አገር ቤት ሲገቡ በጥቁር መኪና ታጅበው የሚገቡ ሴኩሪቲ ጋርድ የሚመደብላቸው በየሆቴሉ ውስጥ ይመራጩ ዛሬ መተው ለዚህ ተቆርቋሪና ለሀገር ወዳጅ መስለው ሲናገሩ ማለት ልብ ይሰብራል አንድ ሰው ቀደም የስልጣኔ ልክ ፖለቲከኛ አይደለም ይላል የስልጣኔ ልክ የሚያሳየው በደሃ ሀገር ከሁለት ሚሊዮን በላይ ንጹህ አማራውን ራብ ላይ ባሉበት ሰዓት ሽቶ እየተቀባ መኪና ያሳየ ቡፌ ምግብ ደርድሮ የሚያሳየን ግለሰብ ፖለቲከኛ አይደለም ብሎ የህዝብ ላይ ሰቆቃ የሚያሳይ ግለሰብ የዚህ መንግስት ግን ደጋፊ ነኝ ይላል በዚህ ህዝብ ላይ ከ2.6 ሚሊዮን ተማሪዎች በላይ ትምርት ገበታ አልተገኙም ከ2 ሚሊዮን በላይ ጻናቶች ትምርት ገበታ አልተገኙም በድሮን ይጨፈጨፋሉ ይታረዳሉ አማራ በአማራ ተለይቶ ይፈናቀላል ይገደላል ይሄንን ድርጊት እየፈጸመ ያለን አካልና መንግስት ደጋፊ ነኝ አፍቃሪ ነኝ ይላል በቢኖ በሚሞተው ህዝብ ላይ ግን ያላቅጣል ከዛ ቀደም የተናገረው አንድ ሰው ደግሞ ኢትዮጵያ ይወዳል ይላል በነገራችን ላይ አሁንም የመንግስት ደጋፊ ሆኖ የሚመጡት ነገር ግን የሚታገሉት ታሪካቸውን ቋንቋ ባህል የሚያወሩት ስለ ኦሮሞ ነው እና ገልጣጁ ብትመጡ መልካም ነው የኦሮሞ ታጋይ ከሆናችሁ ኦሮሞ ሆናችሁ ነው የትግራይ ታጋይ ከሆናችሁ ትግራይ ነብላችሁ ነው እንደኛ አማራ ነብላችሁ መምጣት መልካም ነው ለዘመርኩን መምር ዘመርኩን ጥያቄዎቼ በጣም ጥቂት ናቸው አንደኛው አማራ እየታገለ ያለው በማንነቱ እንጂ በሃይማኖቱ አይደለም ብዙ ጊዜ ፕሮግራሞችን ተከፍታለህ ፕሮግራሞችን ተዘጋለህ ፕሮግራሞችን ስትከፍትና ተዘጋ በጸሎት ታረጋለህ ሙስሊም ወንድሞቻችን እየደረሰ ያለባቸው የፖለቲካ ጫና ምንድነው ላንተ ምልክት የሚሰጠ ምን ማለት ነው አማራ ማለት ኦርቶዶክስ ነው አማራ ማለት አሃዳዊ ነው እየተባለ ያለውን ያሰት ትንክርት እየደገፍክላቸው አይመስልህም ወይ በጣም ብዙ የሙስሊም ወንድሞቻችን ይወደዋል ያከብረዋል ፕሮግራም ቤተነስ ከፍተ ተቀምጠው ማድመጥ መማር ይፈልጋሉ መረጃዎችን መቀበል ይፈልጋሉ ዳሩ ግን ቤተነም ስትከፍት ስዘጋ በሃይማኖታዊ መንፈስ ታረጋው አማራዎቹ እንዳይነጣጠሉብን አትፈራም ወይ ከዛ ሁለተኛ ጥያቄ በተደጋጋሚ የአማራን ትግል የምደግፈው የምወደው የምወዳትን ኢትዮጵያን ያድንልኛል ብዬ ስለምፈልግ ነው ትላለ አማራው ደሙ እንደ ቀይ ባህር ይረግፋል ስጋው እንደ ቀራ በረ ይታረዳል በማነቱ ተነጥሎ እየጠፋ የሞተ ባለበት ሰዓት አንተ የምትወዳትን ኢትዮጵያ ለማዳን አማራው ብቻ ዋጋ መክፈል አለበት ወይ ሶስተኛ ጥያቄ በጣም ደደብ ጥያቄ ነው ግን ልጠይቀ አንተ የዜጋ ፖለቲካ ወይስ የብሔር ፖለቲካ ደጋፊ ነህ ሶስት ጥያቄዎችን ነው ማስተዋወስ ካለብኝ አማራ እየታገለ ያለው የሞት ያለው በማንነቱ ነው በሃይማኖቱ አይደለም
ፕሮግራም ታዘጋጃለህ፣ በሃይማኖት ትከፍታለህ፣ በሃይማኖት ትዘጋለህ። በጣም ብዙ ሙስሊም የአማራ ፋኖች አሉ፣ በጣም ሙስሊም የአማራ አክቲቪስቶች አሉ፣ በጣም እጅግ በጣም ብዙ አማራዎች አሉ። በአማራው መካከል የሃይማኖት ልዩነት ሊፈጠር አይችልም ወይ? ብአዴንም መንግስትም እየሰራ ያለው አሁን የመጨረሻው የአማራ ብሔርተኝነትን ማዳከሚያ ካርዱ የጎጥና የሃይማኖት ስራ ስለሆነ ነው። እና ይህን ነገር ምን ታደርጋለህ? ሁለተኛ በጣም በተደጋጋሚ የአማራን ትግል የምወደው የምደግፈው የምወዳትን ኢትዮጵያን ስለሚያደንልኝ ነው ትላለህ። ለምንድን ነው ትግራዩ፣ ለምንድን ነው ኦሮሞ፣ ለምንድን ነው ሲዳማው እንዳይሞት ወይ ደግሞ እንዲደግፍ ጥሪ ማታቀርበው? ከዛ በመቀጠል ብዙ ጥያቄዎች ነበሩኝ፣ ግን ለጊዜው በጣም ተደጋጋሚ ስለነበረ ቤቱን ማክበር ስለነበረ ብናቆመው። በአማራ ብሔርተኝነት ጉዳይ ግን ቤትህን ከፍተህልኝ መነጋገር እፈልጋለሁ። ቅድም ብርጅስቶን ያነሳችሁ ጥያቄ ነበረ፣ እኔም እነሱ መጠየቅ እፈልጋለሁ። አማራው ብሩታሊ አንገቱ ሲቆረጥ ሲቃጠል ቪዲዮ በቀጥታ ካንተ እጅ ይገባል። ዋት ዘ ሶርስ ሪሶርሱን ነው ጠላት ኃይል ነው የሚልከው የኛ አካል ነው የሚልከው የሚለው ቅድም ተነስቷል። እና በእነዚህ ጉዳዮች ግን በደንብ መጠየቅና መነጋገር አለብን። አንተ አንድ የአማራ አድቮካሲ ነህ፣ እንደ ነጋሽ ታዲዮስ ፋንቱና ያለን እናከብረሃለን። ፈርዘር ግን ጥያቄዎች ሲኖሩን ይኖ ማጥራት ያለበት ነገር ሲጠራ ቤተ መተ እናወራለን ለማለት እወዳለሁ። ቴዲ ለሁል ጊዜው እንደምታደርገው ነገር እጅግ በጣም ከልብ አመሰግናለሁ። ላይ መታችም ያላችሁት ወንድሞቻችን በርቱ፣ ጠንክሩ፣ አማራ ያሸንፋል። አመሰግናለሁ። ቴንኪው ራስ። እሺ፣ ከሁለት እህቶቼና ከአንድ ከወንድሜ ከራስ ጥያቄ ተነስቷል። ወንዴና አዲስ ታይምስ አሉ፣ ከዛ ዮኒ አለ። ከእነሱ ጋር ማሳረጊያ ይሆናል። የሚወጡ ከሆነ እነሱ ይወጣሉ፣ የሚቆዩም ከሆነ ይቆያሉ። ትጨምራለህ ወይስ በቂ ነው? እሺ እሺ፣ ሚዩት ነህ ሚዩት ነህ። ዮኒ እኮ አይችልም አለኝ ቅድም። አንተ ይኸው ለመድኩ፣ ምን ታመጣለህ? ለመድኩ የማይለመዳለ እንዴ? በእውነት እኮ ደግሞ እንትን ዩቲዩብ ጨቅጭቆ ጨቅጭቆ ጀንጂ ነው ፌስቡክ ስባረር ያስጀመረኝ ዮኒ ነው በእውነት። እዚህ አሁንም ቲክቶክ ላይም ቢሆን ማለት ነው። እና ይኸው ለመድኩ፣ ምን ታመጣለህ? ወደ መልሱ ሊድ የትግራይ መሲ በመጀመሪያ ወንድሟ በመፈታቱ በመጮሄ እና ደግሞ አሁን ስሙን መጥቀስ የማልፈልገው የቤተ ክህነት ሰው አናግሬ ስለነገርኩት ግድ የለም ይሄ ነገር ግፍ ነው አላቃትም በማድረግና ያ ወንድሟ በእንትን በማለቱ እናትየውን ደውዬ በማጽናናቴ እጅግ ደስ ይለኛል እና አንዲት ትግራዋይቲ እንደዚህ መታ ይሄን ስትናገር ለእኔ ከዚህ በላይ የሚያረካኝ ነገር የለም። አይደለም ቴዲ? እና በጣም ደስ ብሎኛል። ወደ ጥያቄው ልግባ። እንግዲህ የትግራይ ኦርቶዶክስ ስትከፈል ለምን ለማስታረቅ ለምን ለመጮህ አልፈለክም? እንደውም ጥርግ በሉ ብለሃል ነው ያለች። እውነት ነው እውነት ነው ብያለው። እውነት ነው አልጮኩም። እውነት ነው እንትን አላልኩኝም። የኦሮሞ ኦርቶዶክስ በተከፈለ ጊዜ የነበረኝ ትግል ጩኸትና የትግራዩ የነበረኝ አንድ አይደለም። የኦሮሞውን ትግል ዛሬ ማውጣት እችላለሁ። የኦሮሚያ ቤተ ክህነት ገና ሲመሰረት የራሴ ወፎች እመላቸዋለሁ አይደለት፣ እነሱን መስራቾች ውስጥ ከትቼ የዕለት ከዕለት መረጃ እየሰበሰብኩ ነው የቆየሁት። ለምሳሌ ያ ሰውዬ ሲደንስ አይተዋል፣ ያ መነኩሴ ያወጣሁት ማለት ነው። ግን ጳጳስ እስኪሆን መጠበቅ ነበርብኝ። ጳጳስም ሆኖ ወለግ እንትን ጅማ ሄዶ እንደ ነገ ሊሾም ማታ ዋዜማው ላይ ነው የለቀቅኩት እና ዓለም ጉድ የሆነው እስከዛ መጠበቅ ነበርብኝ። በጣም የወረደ በጣም ወራዳ ፖለቲካ የተጫነው ለአራት ኪሎ የቀረበ በኃይል በጉልበት በገጀራ በጥይት መንበር ለመገልበጥ የተዘጋጀና ክፉ መንፈስ የነበረው ስለሆነ ያንን እንዳየኸው እኔ ብቻ ሳይሆን ዓለም ታግሎታል፣ አስቁመነዋልም። እግዚአብሔር ረድቶን አስቁመነዋል። ተግባባ። የዚህ የትግራዩ ግን ይለያል። አንደኛ የትግራይ ቤተ ክህነት አውቆ አጥፊ ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መስራች በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ በደል ግፍ የሌለበት የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋና መሪ
ከፓትርያርኩ ጀምሮ ከብፁዓን ሊቃነ ጳጳሳት ጀምሮ የነበሩበት የዜማ ደራሲው ቅዱስ ያሬድ ብዙ ጻድቃን ብዙ ቅዱሳን የፈለቁበት ምድር ሆነ የአውቂ የአውቆ አጥፊ ሆም ብለው ይሁኔም ብለው ስላሉ እንደገና ደግሞ ትኩረት ፍለጋ የሰሩት ስራ ስለሆነ የብሽሽቅ ፖለቲካ ስለሆነ እምታመጡን የኔን እይታ አይደለ የኔን አረዳ አይደለ ምነግር እምታመጡትን እና ያለን የሚጎዳውን እና ያለን ብዬ ተናግረል ይሄ የመጡት ሰዎች ለጵጵስና የመጡት ሰዎች አታላዮች ስለነበሩ እንግሊዝ የነበረው አባሮን ከእንግሊዝ ጀምሮ ከኔ ጋር የነበረው ግንኙነት ያደረገ የነበረውን አቃል ከዛ እንግሊዝ ጥፋት አጥፍቶ በደል አጥፍቶ ስራ ሰርቶ እራሷን ያክሱም ልጅ ደፍሮ ወደ ሀገር ቤት ገብቶ ታጋይ ሆነ ያው ተላለ ጥፍዩአለው ከነ ሬዲዮ ማለት ይሄ ሰው የኔን ኮንታክት ያደርገኛል እዛ ሆኖ ድምጹም አለኝ በቃ እኛ በኦሮሞቹ መንገድ አንሄድም በቃ ዘመዴ እዚህ ያሉትን አባቶች እናበርዳቸዋለን እምን ትሴ ምናምን ሲለኝ የነበረው ሰውዬ ጳጳስ ሆኖ ሲመጣ የሚሰማን ስሜት ተመልከተ ቤተክርስቲያኒቷ እንደዛ ከሆነ አደጋ ላይ ትወድቃለች እያለ የሚነግረኝ ሰውዬ እንደዛ ሆኖ ሲመጣ እግዚአብሔር ያሳየ ስለዚህ የትግራይ ኦርቶዶክስ ቤተክርስቲያን ያውቁ አጥፊ ደግሞ ልህ አማራን የማብሸቅ ሌላ ሌላ ጉዳይ አይደለም የኢትዮጵያ ቤተሰብ የመጉዳት ምናምን አለ አማራን የማብሸቅ እንዲህ ባደርግ ምናምን ይህም ደግሞ አየ ነው ምን አሉ ምን ነው ለምንድን ነው እኛ እንደ ኦሮሞ ቤተ ክህነት እንዴት ለምንድን ነው ያልተጮኸው ብሎ እኮ ጠየቁ ይፈልጉት ስለነበረ ማለት ነው እና እኔም በቴሌቪዥንም በቲክቶክም በቴሌግራምም ኢግኖር ግጫቸው ምንም አያመጡም ናቁት አውቁ አጥፊ ስለሆኑ ናቋቸው ነው ያልኩት ይበሰጫል ያበሳጫል አማራ ደግሞ ይሄ እንደዚህ እንደዚህ ሆነው ብለህ እንዳትጮህም ያስከውን ብቻ ትግል ቀጥለ ወደፊት ሂድ የሚያመጣው ነገር የለም አልኩ ስለዚህ የትግራይ ኦርቶዶክስ ቤተክርስቲያን ትኩረት ፍለጋ አበሽቃለው አናድዳለው ብለው የገቡበት ነው ለጥፋት ጠፍቷል ከተባለ ፓትርያርክን ያህል ነገር ከትግራይ የሆኑ ብፁዓን ሊቃነ ጳጳሳት ሄደው በር ዘግተውባቸው ቤተክርስቲያን ዘግተውባቸው ኪዳን በር ላይ አድርሰው ትግራይ ምድር ፓትርያርክ ሄዶ ፓትርያርክ ላይ በርዘው ፓትርያርኩ ማለቀሱ ችግር ካለ መንነጋገር ይቅርታም ኮንን ጠይቃሉ ሆም ብለው ጠመው አውቀው ስራ ለመስራት ስለሆነ የፈለጉት ቲፒኤልኤፍ ስለሆነ ቸነዳቻቸው አዋረደቻቸው ፓትርያርክን ያህል ነገር መለሱ በወቅቱ የእስልምና ሃይማኖት ጦርነቱን አልደገፈም በሬ አላዋጣም ምን አላለም የእስልምና ሃይማኖት ግን ሲሄዱ አየር መንገድ ሄደው ተቀበሏቸው ፈንዲሻ እየበተኑ አበባ እየበተኑ ትክክል አይደል እነሱ በሄዱበት ፖለቲካ መንገድ ለህዝቡም መዓት ቁጣ ያወጣሉ ከአውቆ አጥፊ ጋር አትደራደርም አትነጋገርም ከትግራይ ልጆች ጋር ግን ከሚያዝኑ ከሚያለቅሱ አንድ ነገር ሲናገሩ ማህበረ ቅዱሳን የሚባል ስም ተሰጥቷቸው ወገብ ዛላቸውን ከሚመቱ ልጆች ጋር አብረን ያለነው ኢትዮጵያ ኤልዛቤል ናት ከአፍህ አውጣት ትፋት አማራ የሚባል የለም ከዚህም ከዚያም ነገር ተጠራቅሞ የመጣ ነው ያለ ጸረ ኢትዮጵያ አካል አባሰረቀ የሚባል በምንፍቅና በኢትዮጵያ ጠልነት የሚታወቅ ሰው አምጥተው ጳጳስ ያደርጉ ከዚህ በላይ ውርደት የለም ይኸው እነ ትዝታው እኮ ሰንበት ይሻላል አባ ሰረቀ የትግራይ ቤተ ክህነት እንዲህ አለ ብለው የእምነቱ ተቃራኒ የሆኑ ሰዎች እኮ ናቸው ጮቤ ረገጡት ስለዚህ ይሄን አውቆ አጥፊ እግዚአብሔር የእጁን ዋጋውን ይሰጣል ለጻድቃን ለሃጣን የመጣ ደግሞ ለጻድቃኑ ይተርፋል ታቦተ ጽዮን ተደፍራለች ቆሽሻለች አቋሜን ነው የምናገረው እንደ ቤተክርስቲያን እንደንትን አይደለም የምናገረው የኔን አይደለም የህሊና ውስጥ ያለው ነው የምጠየቀው ስለዚህ ከዚህ መጠን ተነስቼ ይህንን አድርጌያለሁ ማለት ነው ልዕልናና ራስ ጎልድ እንደገናም ደግሞ
መሲ ራሱ ሶስቱም ተመሳሳይ አንድ ጥያቄ ነገኛ ቪዲዮውን በተመለከተ ማለት እሱ ግልጽ ላርገላችሁ እንግዲህ አድቫንቴጅ አለኝ እኔ አድቫንቴጁ ምንድነው ያላችሁኝ እንደሆነ ፌስቡክ ከጀመርኩበት ጊዜ ጀምሮ ያው በታድሶ ትግል አድርጌ ጀመርኩት ቴዲ እያንዳንዱ ሰው የቄስ ስተት የምናምን ስተት የምናምን ነገር ሲያይ ምን ነው ቶሎ ቀርጾ የሚልከው ማለት ነው በቃ እሱ ነው የሚያጋልጠው እሱ ነው እንደዚህ የሚባለው ስለተባለ ስለዚህ ከሌላው ማህበረሰብ ይልቅ ሰዎች እኔን የሚያቁ ሰዎች ስተት ነው የተባለ ነገር ሲያዩ የሚልኩት ለማን ነው ለኔ ነው የሚልኩት ሰዎቹ ከየትም ይሁኑ ከየትም የተላከልኝን ሁሉ ደግሞ አላወጣም የተላከልኝን ነገር ሁሉ ለህዝብ አላቀርብም ለምሳሌ እኔ ብዙ በጣም ነውር የሆኑ ጸያፍ የሆኑ ቪዲዮዎች አሉኝ ጀግና ሆኖ ተጫውተው ያንን ቀርጾ ያመጡ ግን ለማንም አይጠቅምም ማጥያት ነው በደል አላቀርብም በዛ ያገኘሁትን አመኔታ አሁን ወደዚህ ወደ ፖለቲካ ውስጥ ስገባ በድፍረት የሆነ ነገር ማቀርበው እኔ ነኝ አይደል ስለዚህ ሙስሊሞች ሁኑ ክርስቲያኖች ሁኑ በደል የደረሰባቸው ቤተሰቦች ሲም ካርዱን ቀብረው ሲም ካርድ ስለሚሰብሩባቸው ቤተሰባቸውን ገለው ያን ሁሉ አጥፍተው የቀረጹትን ሲም ካርድ ስለሚቀሩሩ እንት ስለሚሉባቸው ሲም ካርዱን ቀብረው ምልክት አድርገው ቀብረው የሰላሙን ቀብ መጥቶ የሆነ ነገር ሲሆን ያንን አውጥተው እንልክላለን ብለው ይልኩልኛል የቤተሰባቸውን የምናቸው ማለት የመንግስት የጸጥታ ኃይሎች አሉ የሚደርሱ አይደለ ድንገት የሚደርሱ ማለት ነው እኔ ሲታረድ ሲጨፈጨፍ አንድ ሰው ቪዲዮ ያምጣልኝ የለኝም የለኝም አስከሬኖቹ ሰው መጥቶ ፖሊስ መጥቶ የተነሳ ነው የሚደርሰኝ የሬሳ ክምሩን አይተ እንደሆነ የኦሮሚያ ፖሊሶች ናቸው በሙሉ ያሉት አስምሬበት መከላከያ ይሄ በልብሳቸው ይሄ ምናም ብዬ ማድርገዋለ ራሱ የጸጥታው ኃይል ሲደርስ ኦርቶዶክስ ሊሆን ይችላል ሰባዊነት የተሰማው ነገር ሊሆን ይችላል ወዲያው አንስቶ ይሰጠኛል ማለት ነው ለኔ መረጃ ማገኝባቸው ነገሮች የተለያዩ ናቸው ይሄዳል ለምሳሌ አሩሲ ላይ አሁን በቀደም የተደረገው ቤተሰብ ደረሰ ከደረሰ በኋላ ያሁን ለህዝብ አስከሬን ተቆርጦ ህዝቡ እየቆመ እያለቀሰ ቀርጸው ቶሎ ሴንድ አደረጉልኝ ገባ ከዛ እኮ ስልካቸው ይቀማል ግን ወደ እኔ መጥቷል አለቀ ያን ያደረገው እንጂ ብሪጅስቶን እና ሞጣ እንደሚሉት ከዛ ይዘው ነው የሚመጡት ኢሚዲየት ሲታረድ ሲገደል አንድ ቪዲዮ ያምጡልኝ ሰው ሲገደል ሰው ሲጨፈጨፍ ከለ ያ ወታደር ከትግራይ የመጣ አንድ ኮሎኔሉን ሻለቃ የአብይ ወታደሮች ምን ተሰራል እኛ ሄዱ ተብለን ነው ምናምን ሲል ተኩሶ ከገደሉት እጪ ማለት ትክክል አይደለም ይሄ ነው አይደለም ያንንም ያመጣው ቪዲዮን የቀረጸው ሰው በራሱ በመከላከያ የተናደደ ነው አንድ ሁለተኛ በሳተላይት ያስተላልፍ ነው አለ በሳተላይት ያስተላልፍ ነው ሁሉም ጋር የነበረ ቪዲዮ ሲገደሉ ዛ ትግራይ ወታደሮቹ ሲቀርጹ አይታል በፌስቡክ የተላለፈ በቴሌግራም የተላለፈ በቴሌቪዥን ግን ስለማይፈቀድ ያንን ነው ሳተላይቱ ፈረንሳይ ሀገር ስላለ አስፈቅደ በመረጃ ቴሌቪዥን ለህዝብ ያሳየን ሂደቱ እንጂ እኔ ያንን ለኔ ደርሶኝ አይደለም በቴሌግራም ላይ በፌስቡክ ላይ ሲዟወር የነበረው ግን ከቴሌግራም እና ከፌስቡክ ውጪ ስለማይወጣ እኔ ቴሌቪዥን ላይ አወጣሁት ማለት ነው ያን ያረግነው ደግሞ አስፈቅደን የዚህ መንግስት ጭካኔ እንዲካልታየ አይሆንም በሚል ነው ሌላው እንዲህ አይነት ያማራ ሰቆቃ ያማራውን ግድያ ለኢንተርናሽናል ኮሚኒቲውም ለምናምን ታሳያላችሁ አዎ ስጠየቅ በሙሉ ሰጥቻለሁ ለምሳሌ አንድ የአፍሪካ ሀገር ፕሬዝዳንት ሚስት የምታገኛቸውን በዛ በሚስትነቷ የምታገኛቸው ዓለም አቀፍ የጋዜጠኞች አሉ የጋዜጣ ሚዲያ አካላት የዋሽንግተን ፖስት ኒውዮርክ ታይምስ እንደገና በለንደን ያሉትን ቢቢሲ ምናምን ታገኛቸዋሉ ከዛ በኋላ እባክህ ስጠኝና ጓደኞቼ ናቸው ልስጣቸው አይ የአማራ ጉዳይ እኮ ያቃሉ ግን አይዘግቡትም አልኳት ይሄማ ነውር ነው እንደዚህ አይባልም አለች አስተማማኝ መረጃ ከሆነና ምን ከሆነ ለምን አይሆንም እሺ እንደውም ከኔ ይልቅ ብዬ ጋዜጠኛ አለ በዚህ ላይ ይሰራ የነበረ ጋዜጠኛ ኢትዮጵያ ከሷ ጋር ኮንታክት አድርጌ እኔ ጋር ያሉትን ጨምሬ እዛ ያለውን ነገር ጨምሬ ከቦታው ላይ ያለውን ምስክርነት አድርጌ ሰጠዋት
በቃ ተወሰች ታመመች አሳየቻቸው ይውላችሁ ምናም ብለ ማን ነው የምን ቢየር ነው እንደዚህ የሚሆነው አላት አማራ እኔ አሏት ስልክ አልመለሱላትም ከዛ በኋላ አልመለሱላትም ያቋል ያለማቀፍ የሰባይ መብት በለው ያለማቀፍ ድርጅቶች በለው ያለማቀፍ መንግስታት በለው በአማራ ላይ የሚሰራውን ግፍ አበጥረው አንጠርጥረው ያቁታል በትግራይ አንድ ሰው እንቅፋት ሲመታው 16 ጊዜ ስብሰባ የሚቀመጠው የተባበሩት መንግስታት ድርጅት ሰው በግሬደር ሲቀበር ሁለት መስመር ያዘን ደብዳቤ ሁለት መስመር ያዘን መግለጫ አያወጣም አያወጣም አማራ የተሰራበት ነው የተደረገበት ነው ስለዚህ አማራ የሚያሸንፈው አማራ ይሄንን ሁሉ የሴራ ነገር የዓለም አቀፉንም የሀገር ውስጡንም ብጥስጥሱን አውጥቶ የሚሄደው በጀመረው ትግል አፈር ልሶ ሲሄድ እውነትን ይዞ ሲሄድ በብላሽ መሞቱን ሲያቆም ነው ማለት ነው እንጂ ለጠየቀኝ ሁሉ ሰጥቻለሁ የሰጠዋቸው ድርጅቶች አሉ ዓለም አቀፍ ድርጅቶችን በተመለከተ ግን አይዘግቡትም ማያገባቸውም ዞር ብሎ ማያዩት በዚህ ያየሁት እሱ ነው ማለት ነው እና እኔ ቪዲዮ ቀርጾ የሚልኩልኝ አንደኛ ቤተሰብ ሁለተኛ አደጋው ከደረሰ በኋላ የሚደርሱ የመከላከያ ወይ የፖሊስ ወይ የምን የሆኑ ሰዎች ነው ለምሳሌ የሽመልስ አብዲሳን ድምጽያ ሀገርን ቀውጥ ያደረገውን ኮንቪንስና ኮንፊውዝድን እኔ አይደል ለለቀኩት ይሄን የሰጡኝ እዛው ምክር ቤት ውስጥ እዛው ስብሰባ ውስጥ የነበሩ ሰዎች ናቸው ታባባ ስለዚህ ስንት ወር ያስኩት ሰባት ወር ያስኩት ታምነኛለህ ለምን መሰለ ለሌላን ሰጠዋለን ሲሉ እስቲ ወንድ እነዚህ ናቸው የሰጡት ላለው እና ለምንድን አሁንም አትለቀው አሁን አይለቀቅም አንተ እንደውም ኦሮሞ ነህ አይደለውም አንተ ጋላ ነህ አይደለውም በዛ አትውሰዱት አንተ እንደዚህ ነህ አይደለውም እና ምንድን ነው ከንዴት ማለት ነው የጫጉላ ሽርሽር ነው አሁን ገባ አብይ የነገሰበት ነው ስለ አብይ ስለ መንግስቱ የፈለገ ክፋት ብታወራ የሚሰማ የለም ይሄ የጫጉላ ሽርሽር ሰከን ይበል ያኔ እናወጣዋለን እዛ ቡራዩ ላይ እዛ ምናምን ላይ ጨፍጭፈው ጨፍጭፈው ህዝቡ ዋይ ማለት ሲጀምር ይሄ እኮ ነው የተነገሰልህ ብዬ ለቀኩት አለቀ በቃ ጊዜውን ጠብቄ ሰዓቱን ጠብቄ ይሄንን አደረኩ ማለት ነው ሌላ መስየ ጠየቀችኝ አማራን አትተችም ትግሬን ምን እንደምትተቸው አማራን አትተችም ብላለች እንደው መስክሩ ቀድምም ዮኒም ተናግሯል ሌሎቻችሁም ተናግራላችሁ በጎጃም ላይ በጎንደር ላይ በወሎ ላይ በሸዋ ላይ እንደኔ ያላገጣለ ወይ ቴዲ በለው ያለውን ያለ ወይ ልክ እንደዚያውን ታስረው አባይን ተሻግረው 60 ሰው ይዘው በደቂቃ 60 ሚሊዮን ሲሰሩባቸው ለዛ መልስ እንደመስጠት እየለመኑ ለልጅ ማስፈቻ ነው ምናምን ሲሉ በለው የበላይ ዘለቀ ልጅ ነኝ ይላል እንዴ በለው በደንብ ሸልጠው ያኔ ሲመረው ይነሳል እኔ ነበርኩ ስለ ነበር ጎንደሮችን እንደኔ ያሾፈባቸው እንደኔ ያቁታል እነሱ አማሮች ስለሆኑ የኔ ጩኸት የኔ ሌላው ስድብ ሊለው የሚችለው ማንጓጠጥ ይሄ መጎንተን ምን ማለት ለአማራው ይገባዋል ደሴ ቲፒኤልኤፍ ቦሩ ሜዳ ላይ 7 ኪሎ ሜትር ላይ በመድፍ እየተዋጋ የደሴ ወጣት የት ነው ያለው ጫት ላይ ይጋደል ነበር ታዲያ ያንን ሙዲ ያላስኩበት ያን ያልጨፈጨፍኩት ማን ልጨፈጨፍ የወሎ ወጣት ተዘጋይ ሲባል እምቢ ብሎ ራያ ሲያዝ ቆቦ ይሸሻል ቆቦ ሲያዝ ወልዲያ ይሸሻል ወልዲያ ሲያዝ ደሴ ይሸሻል የታባ ነው የምትሄደው ብየዋለሁ የታባ ነው የምትሄደው ሸሽተ የት ነው የምታመልጠው ወንድሁን ብየዋለሁ ሐሞተ ቢስ ጫቱ ይገልሃል ብየዋለሁ ወሎዬ አልተቀየመኝም እኔ ጎጃምን እንደዛ ስለው ይሄው ዛሬ ትንታግ እሳት እሳት የሆኑ ነብር ተርብ የሆኑ ተናዳፊ የሆኑ ነው የተፈጠረው ጎጃም ያልተቀየመኝም የጎጃም በአዴኖች ጎጃም ሰደበ ምናምን ብለው ሊያቀሳስሩ ይፈልገው ነበር ቅኔው የገባቸው የኔ ቁጣ የገባቸው ሰዎች ግን ትክክል ነው ብለው ነው የወሰዱት እስቲ አሁን ወንድ የሆነ ሰው የጎንደርን ፖለቲካ የጎጃምን ፖለቲካ የወሎን ፖለቲካ የሸዋን ፖለቲካ እስቲ ሰድቦ ይሞክር እስቲ እንደኔ አንጓጦ ይሞክር ያገኛታል እኔ ግን አርገዋለሁ አረጋዋለሁ ወደፊት አረጋዋለሁ
ፍጹም ጥላቻ የለኝ። ይሄ የኔ ብቃት ወይም ደግሞ የኔ ስጦታ ሊሆን ይችላል። አለቀ። ይሄ ምንም ማድረግ አይቻልም። ለምን አልጠላሁም? ለምን እየሰደባችሁ ዝም አላችሁ? እሱ ሌላ ጉዳይ ነው። ባገኝ ደግሞ በቀደም እኔ አቶ አሰግድን ምን አልኩ ይመስለ? ሁሉም ከተስማሙ ችግር የለም። አቶ አሰግድን እኔ አንበረክከዋለሁ። እንግዲህ ጋሻ አሰግድን ተመልከት፣ የሸዋ አማራው እንትን ማለት ነው። አንበረክከዋለሁ ብዬ ተናገርኩ። ቀጥታ ይዘውለት ሄዱ ለጋሻ አሰግድ። እንዴት ነው እንደዚህ የሚልህ? እንዴት ነው ቢጠግብ ምናምን አሉት። ማን ያለው አላቸው ዘመድኩን። አይ እሱ እንኳን ይበል ችግር የለም አላቸው። ይኸው ጋሻ አሰግድ አለ። ስሙን ጠቅሼ ነው ነገር ዘመነ ካሴ እናገራለሁ እንዳልኩ እተቻለሁ። ቅድም ዮኒም ስላለኝ ማለት ነው እተቻለሁ። እኔና ዘመነ እስር ቤት ሆኖ ነው የምናወራው። ስልክ አስገብተን ማለት ነው። ስልክ ገብቶ ከእኔ ውጭ ማንንም አያገኝም። ይኸው ስናገር በድፍረት እኮ ነው የሚቀረጽ አይደለ ቴዲ? እሱ ጋር የሚደርስ አይደለ? በኩራት ነው የምናገረው። እኔና ዘመነ ተግባባን ተነጋገርን ማለት ግን ዘመነ ስህተት ሲሰራ አይተችም ማለት አይደለም። ዘመነ የተማረ ሰው ስለሆነ ፊደል የገባው ሰው ስለሆነ አንዳንዱ ዘመነ መሀይም ያደርገዋል። ዘመነ በከፍተኛ ማዕረግ የተመረቀ የተጨበጨበለት ምሁር ነው። ፋኖ ቁምጣ አድርጎ ሲያየው እንትን ይላል። ስህተቸው ይገባዋል። ወንድሙ ነኝ። ለጥፋት ለገደል የሚከት ነገር አይደለም። ተቸው በጀርባ አይደለም የማማው፣ ለፊት ነው የምናገረው። ስለዚህ እንደዛ አደርጋለሁ እና ትግራይንም ልተች ኦሮሞንም ልተች ምንም ልተች በተሰጠኝ ፕላትፎርም ላይ ማንንም ምሬ አላቅም። ግን ቅድም እንዳየኸው የመጡት ሰዎች ኦሮሞም ሆኖ የመጡት ትግሬም ሆኖ የመጡት ሰዎች በእኔ ላይ ቅሬታ የላቸውም። ጥያቄ ካለ ግን እንደዚህ መልሳለሁ ማለት ነው። በሳተላይታቸው አስተላልፋል ያለችውን በሳተላይታቸው አስተላልፋል እንዴት ይሆናል ያለችውኝ ልልና ቅድም ከነገርኩት ጋር ነው የምናገረው። ስለ ዋን አማራ እንትና ስናገር አሁን አዲስ ታይምስም መጥቷል። ቅድምም የእሱም ጥያቄ ይመስለኛል ራሱን ሲወዘውድ ነበረ። እርሙን ልንገራችሁ፣ ዋን አማራ የሚባል አላቅም። ይኸው አኪላ እየሰማኝ ይሆናል፣ ሌሎችም እየሰሙ ይሆናል። ዋን አማራ የሚባል አላውቅም። እኔ አኪላ የሚባል ልጅ ያየሁት ቴዲ ፕሮግራም ላይ ነው። የገዛኝ ቴዲ ፕሮግራም ላይ ኦሮሞ ልጆች ቀረቡ፣ የትግራይ ልጆች ቀረቡ፣ እሱ አማራን ወክሎ ቀረበ። አንጠባጠባቸው፣ አባረራቸው፣ መልስ አጡ። ቆም ያጨበጨቡ አኪላ ትግሬ ነበር፣ አኪላ ጉራጌ ነበር፣ አኪላ ኦሮሞ ነበር። አላቀውም። እኔ አረቆቱ ነኝ ብዬ እዚህ መጥቼ አማራ በተናገርኩት በሰራውለት ነገር ከተቀበለኝ ይሄ ልጅ ትግሬ ሆኖ መጥቶ በዚህ መጠን ዲፌንድ ካደረገና የአማራ ልዕልና ከፍ ካደረገ ምንድን ነው እና ነው የምቃወመው። እኔ ያስኩት ያንን ብቻ ነው። ስለዚህ ጥያቄዎች መጡ። እናውቀዋለን፣ ትግሬ ነው፣ እናውቀዋለን፣ ወያኔ ነው፣ እናውቀዋለን ምናምን አሉ። የለኝም፣ ዶክመንት ስጡኝ ላቅርበው። ከዚህ ጋር ነው የምሰራው፣ ቲፒኤልኤፍ ናት እንደዚህ የምታደርገው፣ እኔ አላውቅም። ላቅርብላችሁ ወይ? አዎ አቅርብልን። አቀረብኩ። ጠይቁት። ያው ምን ልጠይቅላችሁ? ትግሬነቱን በጣም የወረደ ነገር እኮ ነው። እስቲ በመድኃኒዓለም አሁን መተ ቴዲ፣ አንተ ትግሬ ነህ አማራ ምናምን አይዘገንንም? እግዚአብሔር ይስጠው። የእሱ ጉዳይ ነው፣ የኔ አይደለም። ትግሬ ነኝ ማለት የእሱ ጉዳይ ነው፣ አይደለሁም ማለት የእሱ ጉዳይ ነው። የሚጠየቀውን ጠየቅኩ። ግን እኔ ሌላም ጥያቄ ካላችሁ ጠይቁ አልኩ። በኋላ ማን ነው የሚባል ልጅ አለ፣ ዩሪ የኔ ጓደኛ ነው፣ እዚህ ከፌ በፌስቡክ ጊዜ የማውቀው ልጅ ነው። አይ ከአኪላ ጋር መከራከር እፈልጋለሁ በህገ መንግስት ላይ አለ። እሺ አኪላ ፈቃደኛ ነው? ፈቃደኛ ነኝ። አሁን እንግዲህ አኪላ ላውቀው ነው ማለት ነው በደንብ እኔ አንተ ግን አንተ ፔጅ ላይ ነው የማውቀው። እነሱ ፔጅ ላይ ገብቼ አይቼም አላውቅም። እግዚአብሔር ምስክሬ ነው አላውቅም። እኔ አንተ ፔጅ ላይ ነው ሲመመጥቶ እዚህ ሲቀውጠው ማየው ማለት ነው። በቃ ደስ ነው የሚለኝ፣ ነውጡ ደስ ይለኛል። በእውቀት ላይ ማንንም ሳይነካ ማንንም ሳያረግ ስለሚያረግ ማለት ነው። ልብና ኩላሊትን አልመረምር ነኝ። ያን ልብና ኩላሊት የሚመረምር መመርመር ችሎታ ያላቸው ሰዎች ካሉ መብታቸው ነው።
ነገም ዛሬ ባኪላ ጉዳይ ብትመጡብኝ አላቆም ይጠየቅ የምትሉትን በሙሉ ጥያቄ ለመጠየቅ ዝግጁ ነኝ እሱም ለመጠየቅ ዝግጁ ከዛ ከእንትና ጋር ከዩሪ ጋር ሳና ዩሪ የቤተሰብ ችግር አመጣ ፎቶ የታ ቪዲዮ ከታየ ምን ከተባለ እንደዚህ አይነት እናቴ ጋር እንደዚህ ልትመጣ ስለሆነ ችግር ነው ምናምን አደባባይ ላይ ተናገርኩ እሱም ቀረበ ለሁለት ወር ቀጠሮ ያዘ ቀርቦ እንዲነጋገሩ ማለት ነው አቋዋለው ስለአለ ዩሪ አቋዋለው ካለ አጥቦ ያሰጣል እኔንም ነፃ ያወጣኛል አልቀረበም ዩሪ በቃ አስካውን አልቀረበም ካሊስተር ላጋ እንቀራረብና እንነጋገር አሉ እንዳየው አመጣውኝና ሁለቱን አቀራረብኳቸው እንግዲህ አስቆጣው ኢያኪላ የሚባለው ልጅ ወጣ ኤልያስ ደምሴ ነው ስሙ ተናግሯል መልኩን አሳይቷል ፊቱን አሳይቷል በምድር ላይ ይሄ ልጅ አላቆም የሚል ሰው አይጠፋም በብዕር ስም አይደለም ፎቶ ደብቆ አይደለም እሱ የተናገረውን ከማመን ውጪ በፍጹም ብሎ ሌላ አስራሽ ነገር እስካልመጣ ድረስ ለምንድን ነው በመንጋ የምመራው እኔ ስለ ዘራ ያቆብ አላቅም እኔ በሉኝ የፈለጋችሁት ብር አላቆም ስለዚህ ይሄ ነው አንዳንድ ያነሷቸው ነገሮች አሉ ህገ መንግስትን በተመለከተ አንዳንድ ያነሷቸው ነገሮች አሉ የምናምንን በተመለከተ ምናምን እነዛ ነገሮች እኔም ለማብሸቅ ያልኳቸው አንቀ 39 እኔ ለትንኮሳ ያልኩት አንቀ 39 እንደው ማሁኑ ነው ለአማራ ምናምን ብዬ በፉገራ የተናገርኩት ያንን ይዘው ለቃል ልጆቹ ቀውጠውታል ይሄን በኋላ ነው የምሰማው ስለዚህ እኔ ዋን አማራ የሚባል ፕሮሞት አላረኩም አንድ አማራ የሚባል ግን መሬት ላይ ያለ መራቤቴ ላይ የሚንቀሳቀስ ከነመከታው ጋር ከነደሳሌን ጋር ያለ ከነጋሽ አሰግድ ጋር ያለ ነብሩኬ እነማ የሚባሉትን አቃቸዋል እነሱ መግለጫ ሰጥተዋል ዋና ማራን አናቀውም ይሄ እና አኪላን ቡድን አናቀውም አኪላንም ጠይቀዋል መሬት ላይ የፖለቲካ ድርጅት አላችሁ ወይ የትግል ታደርጋላችሁ ወይ ስለዚህ የለንም ለአደባባይ ለህዝብም ነገረ እኔ ደግሞ እነዛን ልጆቹን አቃቸዋል ዋና ማራ አንድ አማራ የሚባሉትን ማለት ነው ይሄው ትግል ላይ ነው ያሉት ስማቸውን 1 2 3 4 ብዬ መጥራት ይችላልው አቃቸዋለሁ እዛ ያሉት ከነዚህ ጋር ግን የሚገናኙት አንድ አማራ ነው እነዛ የሚሉት ማለት ነው እና ያንን አንድ አማራ አሁንም በትግሉ ስላለ በሽምግልና ውስጥም ስላለ እሱን ፕሮሞት ማድረግ መብቴ ነው የና አኪላን ግን እነሱ ራሳቸው ለራሳቸው ስለሚበቁ አያገባኝም ነገም አኪላ መጠየቅ አለበት አኪላ መምጣት አለበት አኪላን በዚህ መልኩ እናዋርደዋለን የሚል ካለ ፔጅ ክፍት ነው አንተም እንቢ ምትል አይመስለኝም ቴዲ ማንንም ሰው ቢሆን ማለት ጥያቄ ያለው ሰው መጥቶ ማማብራሪያ ፈልጋለሁ የሚል ከሆነ እንግዲህ ሌላው ወደ እንትና ከመይ ወደ ጎልድ ምንድነበር ያላችሁ ራስ ጎልድ ከመይ ደብይት የአማራ ሲመጣ ምንድነው የሚያደርገው አሁን የሽግግር መንግስት ነው የሚያቋቁመው ምናምን ነው የሚያቋቁመው ምን እንዴት ነው የሚሆነው ከሌሎቹ ጋር ቁጭ ብሎ ከነቲፒኤልኤፍ ጋር ነው የሚነጋገረው ምናምን አለ የአማራ ጉዳይ ነው ያማራ ጉድ አማሮቹ አምትባለው ነው ያለችው እሱ ሌሊና አምትባለው ነው ያለችው እሱ ራስ ጎልድ አይደል ራስ ጎልድ አላልኩም የሌሊና ልጨርስ ብዬ ነው አዎ ራስ ጎልድ ስላልኩ እሱ የራስ ጎልድ የሌሊና ልጨርስ ብዬ ነው የ ፕሮ ምንድን ነው ያለችው ህዝብና ህዝብ እንዳይጣለን እናድርግ በሚል አንና አስተፋኝ ይሁንዬ ምንድን ነው ያልከኝ አማራ ከፋኖ አለች ሌሊና ያለች ናት ያለች ሌሊና ነው አማራ ያለችው ነው ልክ ነው የሽግግር መንግስት እንትና ያለው አማራነት ነው ወይስ ምንድነው ራስ ጎልድ ብዬ ከሆነ በጣም ይቅርታ በጣም ይቅርታ አመሰግናለሁ ዮኒ ያለችው ያንን የአማራ ጉዳይ ነው ብያለሁ ቀድም እንዳልኩት ማለት ምን እናርገው እንዴት እናርገው ምናምን እኔ ቢሆን ደስ የሚለኝ ከመጡ በኋላ ጠቅልለው ለመዋቅ አድልኝ መጡት የህሉና ጉዳይ ነው የገጠማቸው የህሉና ጉዳያቸውን አምጥተው በወንበሩ ልክ በቁመታቸው ልክ በወርዳቸው ልክ በስፋታቸው ልክ በራሳቸው ልጆች ተወክለው ኢትዮጵያውያንን በሙሉ ሰብስበው ወደ ቀደመ ልዕልና ቢመልሱ አማራ የተጎዳበትን አንቀጽ በሙሉ አጥፍተው ሌላው እንዳይጎዳበት ቢያደርጉ እና የምንፈልጋትን የምንመኛትን ኢትዮጵያ ከሌሎቹ ቤር ቤረሰቦች ጋር አንድ ላይ ሆኖ ቢፈጥሩ ብዬ ነው ማስበው ከኦነግ ውጪ
ከቲፒኤልኤፍ ውጪ ከነዚህ ከባአዴን ውጪ ከነዚህ ጸረ ኢትዮጵያ ኢትዮጵያን እዚሁ ከት ውስጥ ከከተቱት ከግንቦት ሰባት ውጪ ከኢህአፓ ውጪ ከደርግ ውጪ የሆነ አዲስ ጄኔሬሽን አዲስ ሐሳብ ያለው በእነዚህ ጦስ በእነዚህ ኮተት ሲኦል የሆነች ሀገር ውስጥ የምንኖረውን ሰዎች ነፃ የሚያወጡን ሰዎች አዲስ አስተሳሰብ ይዘው ቢመጡ ደስ ይለኛል። እነዚህ የ60ዎቹ ትራፊዎች እነዚህ ኢትዮጵያን በአናቷ የተከሏት በሙሉ ግን ከዚህ የፖለቲካ ምህዳር ከነወዲያኛው ድርሽ እንዳይሉ በህግ እንዲታገዱ እመኛለሁ። ጉዳዩ ግን ያማራዎች ነው። አማራዎች በፈለጉት መልኩ ቢወስዱት ብዬ ነው የምጠብቀው ማለት ነው። ህዝብና ህዝብ እንዳይጣላ ምን እናድርግ ብላኛለች ለልና። ህዝብና ህዝብ እንዳይጣላ ምን እናድርግ? ምንም አናደርግም። ህዝብና ህዝብ እንዳይጣላ ምንም አናደርግም። ለምን ያልከኝ እንደሆነ የኢትዮጵያ ህዝብ ልበ ብርሃን ነው። የኢትዮጵያ ህዝብ አዋቂ ነው። የኢትዮጵያ ህዝብ የሁላ ድንጋይ ተቆፍሮበት የሁሉ ወንጀል ተሰርቶበት ውጣና ጨፍጭፈው ማለት ሲቀረው ከሩዋንዳ የበለጠ የዘር ፍጅት በፖለቲከኞቹ ታውጆበት ቻይ ነው። አማኝ ህዝብ ነው። አዋቂ ህዝብ ነው። ለኢትዮጵያ ህዝብ ክብር ይገባዋል። እንኳን በቲክቶክ እና በፌስቡክ በዩቲዩብ ጋጋታ አይደለም አዋጅ ታውጆ የማይጣላ ህዝብ ነው። አደንቀዋለሁ። ከዛ ህዝብ በመፈጠሬ የዛች ሀገር ዜጋ በመሆኔ ኢትዮጵያዊ በመሆኔ እኮራለሁ። የኔ ህዝብ ህዝብ ምለው በዚህ መጠን የዘቀጠ አይደለም፣ የወረደ አይደለም። ዛሬም ይጋባል፣ ዛሬም በአንድ መቅደስ ያገለግላል፣ ዛሬም በአንድ መስጊድ ይሰግዳል፣ ዛሬም በአንድ ቸርች ይዘምራል፣ ዛሬም በአንድ የገበያ ማዕከል ይገበያያል፣ ዛሬም በአንድ የእርሻ ማሳ ይሰራል። እድሩ እቁቡ አለ። በአዋጅ ከልክለውት እንኳን አልተወም አልተወም። የኢትዮጵያ ህዝብ ልዩ ነው። የኢትዮጵያ ህዝብ ንጹህ ቅዱስ ነው። አፌ ሞልቼ ነው የምናገር። ጥፋት አይመጣም። እነሱ ባረጉት ነገር ይመጣል። የሚጎዳ አይኖርም፣ ይጎዳል። የኢትዮጵያ ህዝብ ግን ፖለቲከኞቹን የበለጠ ነው። ሳይማር አስተምሯቸው መሀይም ደደብ የሆኑ ልጆች ያፈራ ነው። እድለቢስ ነው። ግን አዝናለሁ። እድለቢስ ነው። ድሃው ገበሬ አባቱ አፈር እየገፋ ክረምትና በጋ እየተፈራረቀበት ያስተማረው ልጁ፣ ዩኒቨርሲቲ ያስገባው ልጁ ሰለጠንኩ ብሎ ሰይጣን ሆኖ ዘረኛ ሆኖ ለአባቱ ምርጥ ማዳበሪያ ያስተራረስ ምናምን እንደማስተማር እዚህ ውስጥ ተወሽቀው ሌቦች፣ ሱፍ የለበሱ ማጅራት መጪዎች ናቸው እንትን ያደረጉት። አንድ የትግራይ ገበሬና አንድ የአማራ ገበሬ አሁን ብታገናኛቸው ከመላቀስ ከመተቃቀፍ ውጭ ምንም የላቸው። እግዚአብሔር ምስክሬ ነው፣ ምንም የላቸው። ስለዚህ ህዝብና ህዝብ እንዳይጣላ ምን እናድርግ? ህዝቡን እኮ ነው ሄደው ፖለቲከኞቹን ደብረ ጽዮን ጋር ሄደው የፖለቲካም ቢሆን መቼም እግር ላይ ሲወድቅ ዘሮ እናስተነፍሰዋለን ብሎ እኮ ነው የመለሳቸው። ህዝብማ ሄደ እኮ እናቶች ጡታቸውን አውጥተው በማህፀናቸው ባንወልዳችሁም ወደ ጦርነት አትግቡ አለ እኮ ህዝብ። ህዝብ ይችላል። ይህንን ህዝብ እንዳላዋቂ የሚቆጥረው መሀይም ነው። ያን ህዝብ አያውቁትም። የኢትዮጵያ ህዝብ ረቂቅ ነው። የኢትዮጵያ ህዝብ ምስጢር ነው። የአንድ የኢትዮጵያ ገበሬ ስለ ዝናብ፣ ስለ ወቅቶች፣ ስለ እርሻ ያለውን እውቀት አሜሪካ ኦክስፎርድ ዩኒቨርሲቲ ያለ ፕሮፌሰር አያውቀው። አፌ ሞልቼ ነው የምነግርህ፣ አፌ ሞልቼ። ደደብ ይባላል፣ መሀይም ይባላል፣ ደንቆሮ ይባላል፣ ኋላ ቀር ይባላል። አይደለም፣ የኢትዮጵያ ህዝብ እንደዛ አይደለም። ቴዲ አባቶቻችን እናውቃቸዋለን፣ እናቶቻችን እናውቃቸዋለን። ደደቦቹ እኛ ነን፣ መሀይሞቹ እኛ ነን። በአውሮፓውያን ስልጣኔ በአውሮፓውያን እውቀት ሄደን በአውሮፓውያን ቀመር ሄደን የኢትዮጵያዊ ማንነትን ያጠፋን ኢትዮጵያ የምትባል ስም ለመሰረዝ የምንሮጥ ሰንደቅ ዓላማችንን በሌላ ለመቀየር የምንጣደፍ ኮተታሞች እኛ ነን። እነሱማ ሀገር መስርተው ሰጡን። ሞተው አድዋ ላይ ዘምተው አጼ ምኒልክ ሲሄዱ እኮ አባ ጅፋርን ከጅማ አምጥተው ብሞት ስልጣኑን አስቀጥል መንግስቱን አስቀጥል ብለው ቤተ መንግስቱን ትለውለት እኮ ነው ሄዱት። እነሱ እኮ እንደዚህ ነበሩ።
በቀደም አንድ ዶክተር ጠይቃለ ዶክተር ጫልቱ የምትባል ተጠይቃታል ዮናስ ዮኒ መሰለኝ እንደውም ይሄ ሰውዬ ምናምን ብሎ ፈልፍሎ እንትን ያለው ይሄ ሴትዮዋ አጣ ምንድነው ስትል የሰማሁት ባትል ኦፍ አድዋን እንኳን አጣቀው የአምስቱን አመት የፋሺስት ኢጣሊያን ወረራና የአድዋን ጦርነት የሚኒሊክን አጣቀው በዛ መካከል 40 አመት ጋፕ እንዳለ አጣቀው ግን ዶክተር ናት ፒኤችዲ ናት አሁን ኦሮሞ በሷ ይለካል አሁን ኦሮሞ በሷ ይሰደባል የማታቀውን ታሪክ የማታቀውን ሀገር ትሳደባለች በኦሮሞ ስም ዶክተር ጫልቱ ነኝ ብላ የምን ዶክተርና ነው ትጠይቃታለህ አንተ በሀገሬ አልደራደርም ብለህ ይጠይቃል የአንድ ቀን ጦ የስንት ቀን ነው ጦርነቱ ስንት ቀን ነው የፈጀው አልካት አምስት አመት አለች አንተም አበዛሁና አንድ ቀን አልከው በኋላ ላይ አስተካከልከው እንጂ ግማሽ ቀን ነው አልከው ተመልከቱ ጦርነቱ ጋር ሰው ሳይደርስ ያለቀ ኦሮሞ ወላይታ ምን ትግሬ ሳይል ሄዶ የሞተበትን አትቀበለው አድዋ ላይ ጣሊያን የተሸነፈው አለች አይደለ ፋሺዝም በአውሮፓም ድጋፍ ስላልነበረው በዛ ምክንያት ነው አለች ፋሺዝም ይሄኛው ነው ሁለተኛው ወረራ ግርማዊ ቀዳማዊ አፄ ኃይለ ሥላሴ የነበሩበት ነው የሁለተኛው ዓለም ጦርነት መጀመር ነው አይደለ ያኛው የመጀመር ይህን ታሪክ የሀገሩን ታሪክ ሳያቅ ሩቅ የሚናፍቅ በኦሮሞ ስም ተቀምጦ ዶክተር ነኝ ፕሮፌሰር ነኝ ብሎ በኦሮሞ በኢትዮጵያ ጠል አይምሮ የሰከረው ሁላ ተቀምጦ እንትን ይላል ተሰበሰቡና አሜሪካን ሀገር ምን አሉኝ አሰፋ ጀለታ የሚባል ሰውዬ እንግዲህ ዶክተሮች ናቸው ምናምን አሁን ስላነሳቸው በጣም ይቀርታ ምን አሉኝ ዋሽንግተን ማለት ነው ይህን ጽፏል የኦሮሞን ወጣቶች በርዟል እና እባክ ዘመዴ ይህ ለኦሮሞ ወጣቶች እንዴት ነው ወደ ቀናነት ማምጣት የሚችለው ምናምን ብለው ጠየቁኝ ነገርኳቸው አሰፋ ጀለታ ምንድነው ኢትዮጵያ ኢትዮጵያ የተወለደ ኦሮሞ የቴት ነው ተማሩ እዚ እዚ ነው ተማሩ ፕሮፌሰር እስኪሆን ድረስ ተምሮ ነው አዎ ታዲያ አሰፋ ጀለታ የሚባል ሰው የኦሮሞን ወጣት ጭንቅላት ዳይቨርት አድርጎ ወደ ጥፋት የሚወስድ ነገር ከጻፈ እናንተም መጻፉን ገስታችሁ ፕሮሞት ያደርጋችሁለት ነው ስለዚህ በአፍ የመጣውን በመጻፍም በአፍም ይመለሳል እናንተ የማንን ጎፈሬ ነው የምታበጥሩት አሰፋ ጀለታ መጻፉን ጽፎ በእያንዳንዱ አይምሮ ውስጥ በጥብጦ አላጠጣም ጻፈ በቃ እየገዛ ነበበ እናንተ ደግሞ ያንን የሚያፈርስ ጻፉ ያንብብ ሰው ቁጭ ብሎ ደረት ማልቀስ ያሰፋ ጀለታን እንትን ይዞ ትክክል አይደለም ብዬ ነው የመለስኩላቸው እና እኔ እንዴት አርጌ እንደምገልጽ አላቅም እና የኢትዮጵያን ህዝብ ግን በዚህ ሄዳለሁ የልዕልናን ከመለስኩልሽ መለስኩልሽ ካልመለስኩልሽ እንግዲህ በግል ደግሞ መጠየቅ ትቻለሽ ራስ ጎልድ ሲመጣ የነበረ ነው እኔም ፔጅ ገብቶ ይጠይቀኝ የነበረ ልጅ ነው በጣም አመሰግነዋለሁ ዜጋ ፖለቲካ ነህ ከሚለው ከሶስተኛው ነው ጀምሮ የዘር ፖለቲካ ነው የምታራምደው የዜጋ ፖለቲካ ያልከኝ የኔን አቀባበል እንድታከብርልኝ ተናግሬያለሁ እኔ ከመጀመሪያውም ተናግሬያለሁ እኔ ኢትዮጵያን ያድንልኛል ብዬ ስል አማራ የሚምለው በኢትዮጵያ ስለሆነ ነው በቃ ኢትዮጵያ የፈጠራት ናት ኢትዮጵያን የሰራት ናት ኢትዮጵያን የሞተላት ናት ኢትዮጵያን የደማላት ናት በቃ እኔም ወዳትን ኢትዮጵያ አሁንስ እየሞተ ያለው በአማራነቱ ነው ያቺም የወዳትን ኢትዮጵያን የሚያድናት በምኑ ነው በአማራነቱ ነው ሌሎች ብሔር ብሔረሰቦች ይረዷቸዋል ወይ በአሁን ሰዓት ከጸሎትና ከምን በስተቀር ሊረዱት አይችሉም ጠንክሮ ሲመጣ ግን ከአማራ ጎን የሚሰለፈው ጉራጌው ነው ትግሬው ነው ኦሮሞው ነው ኦሮሞ ራሱ ሱሉልታ መቼ በመጣ ሰላሌ መቼ በመጣ አማራ እያለ ነው የታረደ እኮ ነው የተገደለ እኮ ነው የተገደለ አሁን ባለው የአቅም አሰላለፍ ኢትዮጵያን ሊታደግ የሚችለው ጉልቤ በሰፈር ውስጥ አለ አይደለ እከሌ የሚባለው ጉልቤ ሊገዳደር የሚችለው እከሌ የሚባለው ጉልቤ ነው እንላለን አይደለ አቅም ያለው አማራ ብቻ ነው ይሄንን ከሃዲ ይሄንን አራጅ ይሄንን የኢትዮጵያን ፖለቲካ የኢትዮጵያን ማህበራዊ ኢኮኖሚያዊ ነገር ድምጥማጡን ያጠፋውን አካል ሊገዳደር የሚችለው ቁመናም ያለው አቅምም ያለው አማራ ብቻ ጉራጌ በጸሎትና በገንዘብ
ولايتا بصلوت نا بغنزب كچاله غنزبو كالچاله صلوت اهم بالو نيتا اندا امارا غبيچه لاغزو انيم لجمر بيل باند كن بشنيسم باوروميا ليوائلسم بفيدرال بوليسم بمكلاكياسم بايتوبيا بجت يوطوتال تانكنا بانك يزا مليون اسلفا يمطاچون هوات يواطوت بزال اياو بهوات غيزينا بامارا غيزي عند ادله بير بيره سوتين اسلفو امارن موغات التچالم ايتشالم امارن ب بارلامان قربو اشباري مالت ايتشالم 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 التچالم سنغامطا ولايتا يا دي سبان واريو سلفطونا امارن تقاومو ايتشالم ايتشالم امارا براسو چگر راسي تهوتلون بلو راسي انزقلا درغ بلو نو يمانن مفنچا يهونو يمانن مسالقا يهونو يا امارا كزي بوالا ايمطا يا امارا كزي بوالا يلم اند ايزيما اند گنبو سباتا اينت يزيغا پوليتيكا ادلم يا قاطاري پوليتيكا ادلم يمسري پوليتيكا ادلم صرا امارا هايلوچ ناتشو بايتوپيا سم تششگاو يميقمطوت እነዚህ የዜካ ፖለቲካ አራማጆች አሉ። እነ ግንቦት ሰባት ንብራኑ ነጋና እንዳርጋቸው ጽጌ አማራን የከዱ የሸጡ የገደሉ አንድ ቀን ስለ አማራ ተናግረው ማያውቁ የዜካ ፖለቲካ እሱ አይደለም ራስ ጎልድ የኔ ፖለቲካ የኔ ኢትዮጵያ የምላት አማራ የሚስላት አማራ አለች የሚላትን ኢትዮጵያ ነው ምመኛት ስለዚህ ካታጎሪው የፈለገበት መፈረጅ መብት ነው ማለት ነው። የ ስትጀምር በጸሎት ትጀምራለህ ስትጨርስ በጸሎት ትጀምራለህ ትዘጋለህ እና በዚህ የተነሳ እስላምነቶቻችን ወንድሞቻችን ቢቀየሙስ ይሄ አማራን ያለማወቅ ይሄ ትክክል አይደል አማራን ያለማወቅ ቤተ ክርስቲያን ሲሰራ ብርያ ዋጣ መስጊድ ላይ ቤተክርስቲያን የሚሰራ አማራ ዘመድኩን በአይማኖቱ ጸለየ ብሎ ያማራን ትግል ይተው ነው ሰርግ ላይ ያማራ ክርስቲያኖች ይመጣሉ ይሄው ለክርስቲያኖች ስጋ በሬ ከብት በግ ፍየል ይያለ የሚሰጥ ሙስሊም ወንድሞቻችን አግብቷል ይመጣሉ ለነሱ ይሄው ብሎ አራጅ እስላም አዘጋይቶ አራይ ሰራተኞች አዘጋይቶ ወጡን የሚሰሩ አዘጋይቶ የሚያደርግ አማራን የመሰለ የሃይማኖት እኩልነት የሚያከብር ታላቅ ማህበረሰብ እንደ ደንቆሮ እንደ ማህይም መቁጠር ትክክል አይደለም። የአማራ ፖለቲካ አይተው ከሆነ እስላሙ ሲሰግድ ጥላ ይዞለት ነው ክርስቲያኑ። ክርስቲያኑ ሲጸልይ ጥላ ይዞለት ነው። ይሄ በጣም አሽምነት ነው። ዘመድኩን ሃይማኖት ስላልለኝ እስላም ያከብረኛል አረመኔ ስላልሁን ፈጣሪ ስላልለኝ ደሞ ነግሬ ነው። እንግዲህ ልማድ ነው አይደል አንተ ሙዚቃ ከፍተ ሊሆን ይችላል የምትጀምረው ዮኒ ሲጀምር የታወቀ ነው ሃሎ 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 ጋይስ ሰላም ናችሁ ማን ናችሁ ብሎ ነው የሚጀምረው በቃ ዮኒ ሲጀምር የሚታወቀበት ነገር አለ ማናቸውም ሰው ኢንትሮዳክሽን አለው አይደለ? የሬዲዮ ፋና፣ የኢትዮጵያ ቴሌቪዥን፣ የቢቢሲ፣ የአልጀዚራ አለው እኮ መግቢያ። አረብ ሀገርም ስቴት እንደዛ፣ ኡስታዞችም ሲጀምሩ እንደዛ። እኔ ዘመዴ ደግሞ የምጀምረው አምላኬን አመስግኝ ነው። አምላኬን በማመስገኔ ቅር የሚለው ካለ ቅራሪ ይጠጣ። ቅር ይለዋል ብዬ አላቆምም። እነግራለሁ ግን ሲጀምር አይተህ ከሆነ ምንድነው የምለው? ቴዲ፣ ዮኒ፣ ፍረዱ፣ ሙስሊም ወንድሞቼ ፕሮቴስታንት ወንድሞቼ እኔ ልጸልይ ስለሆነ እኔን ከሚመስሉ ጋር ልጸልይ ስለሆነ እናንተ የግድ መስማት አይተበቃባችሁ ውጡ አንደኛ ሁለተኛ ድምጹን ቀንሱት ሶስተኛ ሙስሊሞችም ካላችሁ በራሳችሁ ጸልዩ ፕሮቴስታንትም ካላችሁ በራሳችሁ ጸልዩ ብዬ ተናግሬ ነው 5600 ሰው ካለ 400 ምናምን ሰው ይወጣ ከኔ ጋር መጸለይ መስማት ስለማይፈልግ ጸሎቴን ጨርሼ ሲጨርስ ግር ብሎ ይገባል ያያችሁት ስለዚህ እኔ ኡስታዞች ቤት ቤት የሚሉትን መስማት ብቻ ነው ያለብኝ ጸሎትን ጸልይ ካሉኝ አልጸልይም
እወጣለሁ ወይም ደግሞ ድምጹን ዘግቼ እስኪጨርሱ ጠብቃለሁ። ገብቼ ግን አላንጓጥተም። እንዴ እነ ሙሐባው ከኔ ጋር ኮሎኔል ሙሐባው ከኔ ጋር ወዳጆች ሙስሊሞች ናቸው። ምሬ ወዳጆች አልኩ ሙስሊሞች ብዙዎች አሉ። እምነቴን ያከብሩልኛል። ያማራን ትግል ሃይማኖት ያለው ሰው እስላም ይሁን ማን ይሁን ሃይማኖት ያለው ሰው በመኖሩ እንትን የሚል ያለ አይመስለኝም። ዮኒ እርዳኝ፣ የመጀመሪያው ጥያቄ አማራ እየታገለ ያለው ለምንድን ያለኝ እቺን ጽፌ ነው የተውኩት። የዜግነት ፖለቲካ ነው። አማራ ለአማራ ብቻ ነው። አማራ በአሁን ሰዓት ያለበት አቋም በአማራነት ነው እና ከታገለ በኋላ ለሌሎቹ የሚያደርግበት ነገር ምንድን ነው? ምክንያቱ ለምን እሱ በታገለው አማራ በታገለው አማራ ደም ባፈሰሰው ነገር እና የአማራ ፖለቲካ የአማራውያን ፖለቲካ እንጂ እኔ እንደማስበው እሱ እንዳለው ማለት ነው የሌላ አይደለም የሚል ነው። ያንተ ደግሞ አስተሳሰብ ምንድን ነው? አማራ መነሻው አማራ መድረሻው 4 ኪሎ ነው። የአማራ እነሱ የሚያምኑት የአማራው ፖለቲካ ያንተ ደግሞ ምን አይነት የዜግነት ፖለቲካ ነው? ወይስ የአማራ ፖለቲካ ነው የምታራምደው? በየት በኩል ነው የምትሄደው? አማራ ቅድም እንዳልኩት ነው። አማራ ሄዶ ከልዕልና ጋር የሚመሳሰል ነገር ካለው ቅድም የመለስኩት ይሆናል፣ በዛ መሄድ ይቻላል። አሁን አማራ እየታገለ ግን ያለው መጀመሪያ መቀመጫ የመኖር ጉዳይ ነው። አሁን ስለ ፖሊሲ ስለምን እያወራ አይደለም አይደል? አልሰማንም። ስለ ፖሊሲ ምናምን ጉዳይ አይደለም እየሰማን ያለ ነው። የህልውና ጉዳይ ነው። የመኖር ያለመኖር ጉዳይ ተፈጥሮበታል። ያንን ለማስተካከል እና መኖሩን ለማሳየት እየታገለ ነው ያለው። የአንተ የዜጋ ፖለቲካ ነው የዘር ፖለቲካ ምናምን ያለኝ ግን የኔን ፍላጎት ተናግሬያለሁ፣ በቅንነት ማለት ነው። ይቀበላሉ ከተቀበሉ፣ ካልተቀበሉ ለደንታቸው ነው። እኔ ግን እቀጥላለሁ፣ አላቋርጥም። ይኸው ነው። ኦኬ፣ ክብራት ጥያቄ ጠይቄ ልሂድ። እሺ፣ እሺ፣ ቀድማችኋለሁ። ስለዚህ ምንም ማለት አይችልም። የሶስታችሁንም የእኔ ፐርሰናል ነው። የፖለቲካው የፈለገውን ፖለቲካ ማራመድ ማንም ሰው ይችላል። አንዴ እሺ፣ አንድ ሰከንድ ቆይቻለሁ። እስካሁን ሰው ቆይቻለሁ። አንድ ሁለት ሰከንድ ስጡኝ። አንዴ ማስታወቂያ ማልማ ላይ ሁሉም ስለወጡ እኔ ብቻ ነኝ ያለው። እሺ፣ ሰጣችኋለሁ፣ ችግር የለውም። እዚህ ውስጥ ያላችሁ ሰዎች ዘግየት ብላችሁ ለገባችሁ መምህር ዘመድኩን በቀለን ነው አምጥቼ ስፔሻል ገስቶ ነው እየተወያየን ያለ ነው። እስካሁን አብራችሁን ለነበራችሁም ከልብ አመሰግናለሁ። ታፕ ኮፒ ሊንክ ሼር ላደረጋችሁም በሙሉ በጨዋነት ደንብ ኮፒ ሊንክ ኮመንት እያደረጋችሁ ላላችሁም በሙሉ ምስጋና ከልብ ነው። ጨዋነታችሁ ነው እያዩ ያለሁት። ይህን ካልኩ በኋላ ቴሌግራም ላይ አት ቴዲ ሀዋሳ እያላችሁ እዛ ላይ ቤተሰብ እንድትሆኑ አሳስባችኋለሁ። ቴሌግራም ላይ ፖለቲካዊ ጉዳዮችን ፖስት ማድረግበት ነው። ቲክቶክ ላይም ላይቭ በምገባበት ሰዓቱ የምነግርበት ነው። አጀንዳዎችን የምንወያይበትን አጀንዳ አስቀድሜ የምጽፍላችሁም እዛ ነው። እንድታነቡ እንድትዘጋጁ ይረዳችኋል ለማለት ያህል ነው። አት ቴዲ ሀዋሳ ቴሌግራም ቻናል ላይ። እሺ ዮኒ ይቀጥል። ቴንክ ዩ። በመጀመሪያ ቤቲ ከቤቲ ጋር በጣም ሰላም ስለሆንን በነበረው ነገር ላይ ልጇን ፈጣሪ ምስክሬ አልተናገርኩም። ያልኩት ነገር ምንድን ነው? ኖ ቆይቻለሁ። በጣም አንተ ልጠይቅ ፈልጌ እወጣለሁ ስላልክ ነው። አክቹዋሊ ያው ማለት አይሰማ። ኦኬ ቆያል መለከት ነው እና መቆየት ከቻል ምትቆይ ብያል። ኦኬ ታንክ ዩ። ስለዚህ ምንድን ነው ቤቲን ያልኩት ምንድን ነው? በዛ ጊዜ በተናገረችን ጊዜ ያው ኢትዮጵያ ሴር ነው ሁሉ ነገር ስለሆን ይባኛ የተወራ ከዛ በፊት ማንም ምንም ብሎኝ አያውቅም። ምንድን ነው ያልኩት? ነገሩኝ። እኔ አላውቅም እንደዛ አይነት መኖር ዮኒ እሷ እኮ በሚለው ልጇ ቀድቼ ልምጣ። ስለ ቤቲ ነው። ጎሄድ ጎሄድ። ስለ ቤቲ ነው። አይሽ ከዚህ ማቀብል የሚቻል ቢሆን ኖሮ በኩባዬ ቀድቼ እመጣለሁ። ዮኒ ታውቃት የለችም። ጎሄድ። ኤኒዌይስ በምንድን ነው ስትል እሷ ልጇ ትባረግ ያውም ክትትል የሚያስፈልጋት ልጅ አላት። እሷን ጥላ ወደ ጭፈራ ነው የምትሄደው ምናምን ብዬ ነው እሷን የተናገርኳት። ልጇን አልተናገርኩም። ፈጣሪ በሚያውቀው አንድ ማዕረግ የሚባል ልጅ አብሮ ቀላቅሎ ልጇን እንዲህ አለ ተብሎ ፖለቲካ ተሰራ። አምጡ ያልኩበትን አምጡና የፈለግኩትን ልቀጣል። ልጇን ትባረክልሽ ብዬ ነው የጀመርኩት ራሱ እና ውሸት አያስፈልግም ብለዋት ነው እሷ በዛ ጉዳይ ነው። ስለዚህ ቤትሻ በጭራሽ በልጅሽ ጉዳይ አንድም ክፉ ነገር አልተናገርኩም። አንቺ ያልሽውን ነው ያልኩት። አንቺ ያልሽውን ብዬ ትባረክልሽ፣ አንቺ ግን እንደዚህ ታደርጊያለሽ ብዬ ነው የተናገርኩት። ያን ነው የምለው። ሌላውን
ዘመዴ ሲመጣ መጠይቀው ነው። እስከዛ ሌሎቻችሁ ቴዶን ታፕታፕ ያርጋችሁ ኮፒ ሊንክ ያርጋችሁ መቆየት መጣችሁ። እስከዛ አንድ ነገር ልናገር አንድ ማሳሰብ ምናልባት ፕሊስ ይገባኛል። እዚህ ውስጥ ያሉ ልጆች በጣም ኤክስፒሪየንስ ያላቸው ልጆች ናቸው። በተለያዩ ሚዲያ ላይ ቀርበው የተወያዩ ናቸው። ኤክስፒሪየንስ አላቸው። ብዙ ጊዜ ሶሻል ሚዲያ ላይ ቆይቷል። ሚዲያ ላይ ስትቀርቡ የጋዜጠኛው ድርሻ ጥያቄ ነው የሚጠይቃችሁ። ጥያቄ ለምን ተጠየቅኩ ማለት አሳፋሪ ነው። አሳፋሪ የሚሆነው ጥያቄን ኮማንድ ባደርገው ነው፣ በአራት ነጥብ ብዘጋው ነው። ለምን እንዲያደርጋችሁ እንዲህ መሆን አለባችሁ ብዬ ትግል ውስጥ ብገባ ነው። ስለዚህ ጥያቄ ለምን ጠየቅከን እያላችሁ ፕሊስ አይባልም፣ ነውር ነው። ራሳችሁ ላይ የመተኮስ ያህል ነው። እና በተለይ ፖለቲከኞች ከሆናቸው እንደውም ብዙ ጊዜ ትሄድ የምጠይቀው ጥያቄ አለ ወይ ጠይቀኝ እያላችሁ ነው ክፍት ማድረግ ያለባችሁ። እና ይህን ጥያቄ ለምጠይቃለህ አትበሉ፣ አይባልም፣ ነውር ነው። ይህን ከግምት እንድታስገቡልኝ ነው በማሳሰቢያነት ነው የምናገረው። ዘመዴ መጥቷል። እሺ ዮኒ ይቀጥል። ታንክ ዩ። ስለዚህ ምንድን ነው በቤቲ ጉዳይ ያለው ያ ነው። ቪዲዮ አምጡ፣ የፈለጋችሁትን መቀጣት አለብኝ አልልም ልጅ ምንድን ነው በፖለቲካ ደረጃ ነው። እኔ ፐርሰን እንዳልኩ በፖለቲካ ማንም የፈለገው ማለት ይችላል። አዶንኪ መብቱ ነው። ሰው ሀሳብ ነው የሚሸጠው፣ በሱ ደግሞ እስማማለሁ። ምንድን ነው ያለው ነገር ዘመዴ ሲናገር ምንድን ነው ያለው? እንግዲህ ያው የበሽተኛነት ጉዳይ ያወራው ነገር አለ። ለብሽሽቅ ነው ለማሳመም ነው ምናምን አጌታ ግን ኦሮሞን ተሳድበሃል፣ ትግራይን ተሳድበሃል፣ ኦርቶዶክስን ተሳድበሃል፣ ሁሉን ተሳድበሃል ብሎ የእኔ ጥያቄ ምንድን ነው? በመጀመሪያ እነሱ ከሆኑ እኔ ፔጅ መጀመሪያ የመጣው እሱ ነው። ተግባባን። እኔ ፔጅ መጥቶ ተወያይተን በእስልምና ጉዳይ ከዛ በኋላ ቋሽተ ነው ከዛ በኋላ ደግሞ ዩቲዩብ እንዲሄድ ከዛ በኋላ ቲክታክም ሲመጣል ከመጣ በኋላ እዚህ ራሱ አሁን በቅርብ ማለት ነው ኢትዮጵያ ከመሄዴ በፊት አንደኛ በኦርቶዶክስ ጉዳይ ጥቁር በሚለበስበት ጉዳይ ቁጭ ብለን እኔ ፔጅ ላይ እሱም ፔጅ ይሁን እኔም ፔጅ ሄደን ተመጣጠን በደንብ ተነጋግረናል። ሁለተኛው ደግሞ በምን ጉዳይ ነው? በኦርቶዶክስ ጉዳይ ማተም ማድረግ አለብህ ምናምን ብለን በፍቅር ተነጋግረናል። ናው ወደ ጉዳዩ ልሂድ። ይሄን ሁላ የሚነጋገር ሰው ኦርቶዶክስን፣ አማራን፣ ትግሬን፣ ኦሮሞን ምንን ሁሉ ስሳደብ ዝም ተብሎ ይቅርታ አማራ ሲሆን ብቻ ለምን ወጥቶ ተሳደበ? ስለ ኦርቶዶክስ ስሳደብ ምንም ካላለኝ፣ ስለ ሙስሊም ስሳደብ ምንም ካላለኝ፣ ስለ ጴንጤ ስሳደብ ምንም ካላለኝ፣ ኦሮሞን ተሳደበ ከተባልኩ ከሳደብኩኝ ምንም ካላለኝ፣ ትግራይን ስሳደብ ምንም ካላለኝ፣ ለአማራ ሲሆን ለምንድን ነው እኔ በሽተኛ የምባለው? ጓደኞች የሚሳደቡት ቤተሰብ ብሉ አማራ ጋር ብቻ ሲሆን ለምን ሊያደርግ ቻለ? በቅርበት ራሱ ከሄድክ በአማራ ደረጃ በቅርበት ደረጃ በዘር ደረጃ ከሄድክ እኔ ለአማራ ቀርባለሁ፣ ወይም በአማራ ደረጃ በአማራነት እኔ ቀርባለሁ። የተባበሩብኝ እንደማየው ጆከር እና እሱ ናቸው። እኔን ከኢትዮጵያ ስመጣ ለማጥፋት ያልሰሩት ስራ የለም ዳወዜ አደን ዳት እኔ በፖለቲካ በሚያራምደው አንድም ቀን መብት ነው የምለው ሰው ነው እንጂ እኔ ሳልነካ ሰውን ብትገለኝ የምነካ ሰው አይደለም። ሳልነካ አልነካ። ስለዚህ ዳብን ሰይድ እኔ አልደረስኩበትም። ኢትዮጵያ ሲሄድ ዘመዴ እንደዚህ ነው ብዬ አይደለም፣ በፍቅር ነው የተለያየ ነው ከሱ ጋር ያስታውሳል። እኔ ፔጅ መጥቶ በስነ ስርዓት ከአባቶች ጋር ተነጋግረን በሰላም ነው ሄድኩት። ዳብን ሰይድ ምንም ሳላረገው እኔ ላይ መዝመቱ ምን አመጣ? ፖለቲካ ልዩነት የሚያቅሰው ነው ብዬ ነው የማስበው። በተለይ ከእኔ ይልቅ የቤተሰቡን ተው ተስፋ ዮኒ ቬጋስ ምን አደረገ? መንሱርን በስርዓት ካወራኸው፣ መንሱርን እዚህ ጋር አስቀምጠ በስርዓት ካወራኸው፣ መንግስትን እንደ ኩላሊት ሰጣለሁ ያለ መንሱርን ዝም ብለ ዮኒ ቬጋስ ምንም ያላረገውን የእኔ ጓደኛ ስለሆነ ብቻና ብቻ አታክ ለማድረግ ስሙን ለማጥፋት በቢዝነሱ ለመሄድ የሄድከው ጉዳይ ይሄ ትክክል ነው? ጥቁር መኪና ሲሉ ነበረ እንትና ወጥቶ ጥቁር መኪና የዮኒ ቬጋስ መኪና ነው። አሁንም መረጃ አለኝ ማሳየት እችላለሁ። ጥቁር መኪና የጓደኛዬ የዮኒ ቬጋስ መኪና ኤቭሪባዲ ኖውስ። ማንንም አምጥተህ ጠይቅ። የሄድኩት እሱ ጋር ነው፣ እሱ ጋር ነው የቆየሁት። ኢሊሊ ሆቴል የያዝኩበት ምክንያት የራሴ ምክንያት አለ። ምክንያቱ ምንድን ነው? የሚፈልጉኝ ከሆነ ብገደል እነሱ ነው የገደሉኝ፣ ሌላ ታሪክ የለው። እነሱ ጋር ነው። ምክንያቱም ሌላ ቦታ ከሄድኩ ማሳደዳቸው አይቀርም።
ማሳደዱ ካልቀረ አሁን ለምሳሌ ራሱ ዘመድኩን የመጣው አንተ ቤት ኑና የፈለጋችሁትን ጠይቁኝ ያለው ለመጠየቅ እኔም እዛ ፊት ለፊታቸው የገባሁት አንድ ህይወት ነው ያለ ከሆነ ይሆናል ካልሆነ ይቀራል እዛው ነው የሆንኩላቸው በዛ ነው ስድቡ የመጣው ስለዚህ ልልም አሁንም ጥያቄ ምንድና ግልጽ የሆነ ነገር ነው ሌላውን ስናገር የሁላ ስም ያልሰጠኸኝ የአማራ ፖለቲካ ስለያይ የሁላ ስምን ለምን ሰጠኝ? ዋይ ደ ሌላው አላረገም። ስለዚህ እነሱ ላይ ነው ጥያቄ እንጂ በፖለቲካ እንደፈለክ የፈለግከውን ፖለቲካ ስራ። መሀል ላይ አንድ ሀያ ሰከንድ ከሰጣችሁኝ ምላሽ ከሰጠሁ በኋላ ምናልባት የታናሽነቴን አንድ ሀሳብ ምክር ሀሳብ ለማቅረብ ያህል ነው። ይህን ጉዳይ በሁለታችሁ መሀል ያለውን ጋፕ እንደው ብታጠቡትና በይቅርታ ብታልፉት ለማለት ነው። ምንም ዛሬ ጆሮውን ጠምዝዤ ነው። ምንም የሚያጣላን ነገር ዝም ብሎ ሲያካብድ ነው። የፈለገውን ይበል። ፊት አልሰጠውም። ፖለቲካ ሲሰራብኝ አሁንም ፖለቲካ ሲሰራብኝ እንጂ ምንም እችን ቦታ አልሰጠውም። እችን ቦታ አልሰጠውም። በጣም ወዳጄ ነው፣ ያውቀዋል። አሁን ፖለቲካ ሊሰራብኝ ነው የፈለገው እሱ እና ብሎ ነገር የለም። ይሞልጨኛል፣ አፈር ከድሜ ያበላኛል፣ ድራሽ አባቴን ያጠፋል። መልስ መጥቼለት አላውቅም። አሁን የጠየቀኝ አግባብ ጥያቄ ስለሆነ መልስለታለሁ። እኔ እንደሌለው አይደለሁም። አንድ ቀን መልሼለት አላውቅም። በየጊዜው ወጥቶ ሲወርድብኝ ሲለኝ በእስላሞችን ተናገረ ብሎ እኮ ያኔ ያዳነኝን ያህል ሌላ ጊዜ እኮ ደግሞ ትክክል አይደለም ብሎ አጥረግርጎኛል። ደስ ነው የሚለኝ። እኔ ልሰደብ ነው የወጣሁት። አልቆጭም፣ አልናደድም። ምን አለ ይህንን ቴዲዬ፣ ተጣልተዋል ብለህ እንዳታስብ። ደሩ ዛረሩና የሆኒ ማኛ ፖለቲከኛ እነሱን የሚያክል ፖለቲካ የሚሰራ በሰው ጭንቅላት ላይ ጌም የሚጫወት የለም። እና አሁን እየተናደደ እየመሸቀ ምናምን መስሎ ነው። ሞኙን ይብላ፣ ሞኙን ያታል። የለም ነገ ሲደውልልኝ ሞልጮኝ፣ ነገ አሁን ደውሎ ዘመዴ ምናምን ቢለ ዮኒ ነው የምለው። ስሙን እንኳን ዮናስ ብዬው አላውቅም። ዮኒ ምን ፈለክ ነው የተግባባ ነው። እሱ የራስ ጉዳይ ነው። ስታረገው የኖርከውን የነገርኩ ብትደውል ነው የምልህ። ባትደውልም ያንተ መብት ነው። ብትደውል ግን ቀይሬ ድምፄንም እኔንም ቀይሬ አላውቅም፣ ግን እነግርሃለሁ። ከመጣ አይቀር ምን ላይ ሰጥቼ ይሄዳል። የአማራ ፖለቲካን እንግዲህ እኔ ከቆቱነት የወጥቼ ሰው የለውም ብዬ የምከራከርለት የምሟገትለት የራሱ ልጆች ወጥተው ቦታውን እስኪይዙ ድረስ ባለጌ ተብዬ አሸባሪ የተባልኩት እኔ በሌላ መሰለ እንዴ? አሸባሪ አንተ እኮ አልተባልክም። አሸባሪ የተባልኩት እኮ እኔ በአማራ ኬዝ ነው፣ በአማራ ጉዳይ እኮ ነው። አማራ ትጥቅ እንዲጀምር ትግል እንዲጀምር ስላደረኩ እኮ ነው። አንተማ መንግስት ተንከባክቦ ሲቀልብ ከርሞ ሰይፉ ፋንታውን ጋር ኢሊሊ ሆቴል ደስ ሲያሰኙ ከርሞ መጥቷል እኮ። ዮኒ ቬጋስ የሚሆን ማን ይሁን ማለት እመጣለሁ። ዮኒ ቬጋስን ደግሞ ያልኩበትን ምክንያት እኔ ደግሞ አንተ ባልከው መጠን አላልኩም። ቪዲዮ ታመጣልኛለህ፣ ይቅርታ ጠይቃለሁ። እንደዛ ብዬ ከሆነ ሽሙጥ እኔ የተናገርኩት አሉት ነው እንጂ ያልኩት አይቻለሁ አላልኩኝም። አላልኩ አይምሮ ያለኝ ሰው ነኝ። የተናገርኩትን አቃል ያለውን በሙሉ ብያለሁ። እንዲህ ብለውታል ብዬ ሽሙጥ ነው የተናገርኩት። ይሄ እንትን አለ አይደለ? የምትናገራቸው ነገሮች እሱን የተናገርኩት እንጂ ዮኒን አይቼዋለሁ እንደዚህ አላልኩኝም። እንዲህ እያሉት ነው ብዬ ይሄ ነገር የምትቆሰቁሰው አለ አይደል? እንደዛ ነው ያልኩት። ልክ ብሪጅስቶንን ልክ ሞጣን እንደምናገረው ማለት ነው። በቃ እሱን ነው ያልኩት። በአማራ ጉዳይ ግን ማንም ይምጣብኝ፣ ማንም አማራ የራሱን ነገር ይዞ እስኪሄድ ድረስ አልፋታውም ብያለሁ። ለዛ ነው አንተን እንትን ያልኩት። ልጆች የሚቀርቡን ጎጃሜ ናቸው። ስለዚህ ጎጃሜን አሳጣለሁ ስትል ወገብን ነው የምቆርጥልህ። መጥቼ ስታበት ድረስምባም በወያኔ ጊዜ አንድ ቀና ያላልክ ዳይፐራም ጎንደሬ ዛሬ መተህ ልትደነፋ አትችልም። የታባ ነበርክ? የት ነበርክ? እኛ ወተን የጎጃም የአገው ልጆች ስንናገር የታባ ነበርክ? በወያኔ ጊዜ አንዳችሁ ነበራችሁ? አንድም አልነበርክም። አሁን የምትደነፈው በሙሉ ወንደሰ ብትባል ምን ብትባል ምን ብትባል እያንዳንዳችሁ ብትመጡ አንዳችሁም የላችሁ። አብይ ፈቶ ነው የለቀቃችሁ። አኪላ የምትባል ምን የምትባል ዝምባ የታባ ነበርክ?
የት ነበራችሁ? አሁን ጎንደር ጎንደር ይያልክ ስለዘፈንከ ጀግናውን ከመስላል እንዴ? ስታፈ አማራ አንድ ነው የምትሉ ከሆነ የጎጃም ልጅም የጎንደር ልጅም ካጠፋ እኩል ተነጋገሩ። ሳይድ ይዘህ ግን የጎጃም ልጆችን ለማዳከም የምትሞክረውን ነገር እኔ አለው ወቅት አለው። ሌቦች ናችሁ፣ ዘረኞች ናችሁ፣ ከማንም በላይ ዘረኛ ናችሁ። የጎንደር ፖለቲከኞች እከክ ናችሁ፣ ቆሻሻ ናችሁ። የጎንደር ፖለቲከኞች በጣም አረመኔ ቆሻሻ። ክርስቲያን ታደለ ውስጥ ነው ያለ፣ ጎጃሜ ስለሆነ ነው የምትጠሩት። ሌላ ነገር አለ? ሁሉ እርግጠኛ የሆነ ጉዳይ ነው የምነግርህ። አያኖሩህም ጎንደር ላይ፣ ጎጃም ላይ፣ አማራ ክልል ላይ በተባለው በኩል ላይ የሚያኖር የለም። እንደነገርኩ ለወልቃይት ለብጣሽ መሬት ለብጣሽ መሬት ስንት ደም አፈሷል። አይሰጥም። ይሄ ነው የምነግርህ። ስለዚህ እውነቱን ይዘህ ነው የምናወራው። እነሱ ሊያሸንፉ የሚፈልጉት በውሸት ነው። ሊያሸንፉ ሊያሸማቁ ኦሮሞ ክልሌ ነው እንዳይል፣ ኦሮሞ የኔ መሬት ነው እንዳይል ለማሸማቅ የሁላችን ነው በሉ። የኦሮሞ ነው አዲስ አበባ። ከአዲስ አበባ በየትኛውም በኩል ስትወጣ የኦሮሞን ክልል የኦሮሞን መሬት ሳትረግጥ አትወጣ። በጭራሽ አትወጣም፣ አትወጣም፣ አትወጣም። ውጣ። እውነቱን ይዘን ነው የምንናገረው። እኔ እውነቱን ሀቁን ይዤ የኦሮሞን መሬት ሳትነካ የትኛውም ክልል መሄድ አትችልም። ይሄን እውቀት እያወቁ ሽምጥጥ አርጎ የኔ ነው ብሎ ይከራከርልሃል። ውሸት የትም አያደርሱ፣ የትም አያደርሱ። እስክንድር ውሸታም ነው። አዲስ አበባ ላይ ተቀባይነት ሲያጣ መቼም አማራ የፈረደበት ማንንም ቁልቁል ይቀበላል። ያ ማለት ግን ዝም ብሎ ቆሾ ቆንቦሬን ይቀበላል። የቸገረው እርጉዝ ያገባል አይደለ? የማንንም ቆሾ ቆንቦሬ ይቀበላል። ያ ማለት ግን እኔ አዲስ አበባ ልጅ ነኝ፣ ባልደራስ ነኝ፣ ባላደራ ነኝ። እስክንድር ውሸታም ነው። አዲስ አበባ ላይ ተቀባይነት ሲያጣ ታንቀሙት አይደለንም። አገው የራሱ ቋንቋ ያለው አማራ አይደለም። ታንቀሙት አይደለንም። አገው የራሱ ቋንቋ ያለው፣ አገው የራሱ ባህል ያለው፣ የራሱ ማንነት ያለው ነው። አገው በአናት ተተከል። አልሰማ ይሰማል። የኦሮሞ ልጅ በደንብ በኢትዮጵያዊነት ወደ ኢትዮጵያዊነት ነው የትግራይም ልጅ የኦሮሞም ልጅ የመጣው። እውነተኛ ኢትዮጵያዊነት የቱ? እውነተኛ ኢትዮጵያ አማራ ቢሆን ኖሮ የትግራይ ልጅ ወደ ኢትዮጵያዊነት ሲመጣ በርቱልኝ የኔዎቹ ይላል። የኦሮሞ ልጅ ወደ ኢትዮጵያዊነት ሲመጣ ይህንን ነበር ስንፈልግ የነበረው ይላል። አይፈልግም። በኢትዮጵያ ስም መነገድ ነው የሚፈልገው የአማራው ፖለቲካ። በኢትዮጵያ ስም መነገድ አማራው የሚፈልገው ኦርቶዶክስ አማራነት ነው። ኦርቶዶክስ አማራነት ደሴ ምንም የሚፈልገው ሌላ ነገር የለም። ምክንያቱም ኢትዮሶስን ማየት ነው፣ ዘመድኩንም ማየት ነው። ይሁዳ ኢትዮሶስ አማራ ሶስት ስልሳ ነው ማለት ያለባቸው። ምክንያቱም አማራነት ነው እዛ ላይ ያለው አማራ ሶስት ስልሳ። ከዛ ማን ነው የሚባለው? ያ መረጃ ቲቪ ዘመድኩን ነቀለ ነው ያለው። አየ ያለ መብራት፣ ያለ ውሃ፣ ያለ ሆስፒታል፣ ያለ ባንክ፣ ያለ ምንም ነገር ሁለት አመት ከስድስት ወቅቶ አቅፈ ወር አይዋጋም። አማራ አንገቴ ይሰጣል። አንድ ወር አይዋጋም። በዚህ በኩል ገቡ፣ በዚህ በኩል ወጡ እያለ ነው የሚያወራው። ወሬ ናቸው። ምክንያቱም አማራን የነካ የለም። አማራ ክልል ላይ መጥቶ ችግር የፈጠረ የለም። አማራ ህገ መንግስት ላይ ልቀይር ያለ የለም። አማራ ነገር ላይ ማንም መጥቶ ጎንደር ላይ
ያስቸገረ ሰው የለም። ጎጃም ላይ መጥቶ ኦሮሞ ልድፈርል ቦታ ልውሰድብ እንዲህ ላድርግ ያለ የለም። ሸዋ ላይ መጥቶ ቦታ ልውሰድ ያለ አንድ የለም። የብልጽግና መንግስት አንድ እንዲ ጸብ ያለች ወደ አፖርት ማንን ሰምተው እነ ሙቃ ማብታሙ አያሌውን ሰምቶ አይደለ እና ዘመድኩን ነቀለ። ያውም አማራ አይደለም ዘመድኩን ነቀለ። እንዲህ ብለው እኔ ከአማራነት ውጭ አማራ ኢትዮጵያን ካመራ አትድንም። እውነትህን ነው። ኧረ እንትና ጥሩን የሚለው እንዲመጣልን ኧረ አጫለ ስላሴ ጥሩ ኑልን በላይ ዘለቀ ኑልን የሚለው እንዲመጣልን ነው። ያ ዘመን ናፈቀ። እውነትህን ነው። ጭሰኛ እያልክ የኦሮሞን ልጅ ጋላ እያልከው የትግራይ ልጅ መጤ እያልከው የወላይታ ልጅ ወላሞ እያልከው አማራ ልትበላ አማራ ቀብራራው እያልክ ልትኖር አማራ አህዳዊነት አማራ እውነትህን ነው። በአናት ተተከል ማንም አይሰማ ነው ነው ታንኪ በሙዚቃ ስታደነቁሩን እድሜ ልክ ኖሯቸዋል። አማራ ተራራው አማራ በዚህ ወጥቶ አማራ ገብቶ በዚህ ወጥቶ እኛን የመሰለ አይፈጠርም። የኢትዮጵያ ምናምን ምናምን የምትሏትን አይፈልጋሉ። ተዋጉ። አዋነ ሲለ ቄሮ ተዋግቶ አይቻለው። ደረቱን ሰጥቶ 4 ኪሎ ገብቷል። ኦነግ ተዋግቶ አይቻለው። ህወሓት ተዋግቶ አይቻለው። ያላየሁት ቢኖር ጋሽ ጨብጤን ነው። ተዋጋ። አዋንቹ ትደወል እኔ አማራ እንዲዋጋ ፈልጋል። ይህ ቱልቱላ ዘፈንህን ከዘፈን ወርደ ተዋጋ ና ዳኝ ዋለልኝ። አንድ ሽንታም ተዋጋና ዘፈን ላይ ብቻ አይደለም ጠመንጃ ይዘህ የምትቆመው ክላሽ ይዘህ ዘፈን ላይ ብቻ አይደለም። ዳኝ ዋለልኝ አንድ ዝባ ነውጣ ና ተዋጋ ውጣ። አንድ ፈሪ ሽንታ ውጣ ተዋጋ ልይ ልይ ዘፈን ላይ ሽጉጥ ይዘ ክላሽ ይዘ ጋቢ ልቀቁኝ። አማራው ተራራው በዚህ ወጡ ነው። ውጣ ተዋጋ። መድረኳ ታማኝ በየነ ሽንቶ ሽንቶ ታማኝ ነይ ግቢ። አንድ ቋቋቲያ ወሸላ አትዋጋ። በጭባጫ አትዋጋ። ሽማኝው ሽማኝው ብሎ ከመጮ ውጭ የምትዋጉት ነገር የለም። ተዋጋ የስ ተዋጋለት። ይሄ ውሽማ ይዞ አጎቴ ነው ስትለው የነበረው የመንን ባል መንን የምትባል ሴተኛ አዳሪ አጎቴ ነው ስትል ከርማ የወሸመችው ማነ ጀነራል ተፈራ ማሞ የምትባል አንድ በጭባጫ አማራ እየተዋጋ ነው። ተዋጋ። ተነስ ተነስ ተዋጋ። ልይ ተነስ ተዋጋ። እግሬ ላቆያል ግን የህዋትን ለመዋጋት ሲሆን ግን እግር ተሻለ እግር ተሻለ። ህዋትን ለመዋጋት ሲሆን የትግራይ ህዝብን ለማጥፋት ሲሆን እግር ምንም አለው። ስለ እግር ተወርቶ አይታወቅም። ሆኖ ፈሰደ አማራንታ ለአማራታ እኔ እግሬ ናቆኝ እኮ እስራኤል አገር ሌር ነው እግሬ መፋላሽ እያሉ እኔ እስራኤል ውሰዱ። እስራኤል ለህክምና ሄደ ኢትዮጵያ የሰምተህ ታውቃለህ? በዘመኔ ሰብተናና የምናውቀው ህንድ ነው፣ የምናውቀው ቱርክ ነው፣ የምናውቀው ቻይና ነው፣ ታይላንድ ነው፣ ካናዳ ነው። አንነቨር ሄርድ አንድ ሰው አማራ አይደለም። ታንቀሙት አይደለንም። አገ ምንም ችግር የለባቸው። አማራ ክልል ላይ ጴንጤ አይከበርም። ዋይ ዛይ ጥያቄ ነው ይሄ። እውነት አማራ ክልል ላይ የጴንጤ ቸርቾች አሉ? ሌላ ማወቅ ፈልጌ አሉ። ጎንደር ላይ፣ ጎጃም ላይ ፕሮቴስታንት ቤተክርስቲያኖች አሉ? እውነት ነው የምንናገረው። አሉ ወይ ወንድሞቼ ንገሩኝ። ጎንደር ያላችሁ ወንድምናቶቼ
የፕሮቴስታንት ቤተክርስቲያኖች አሉ? የሉ? የሉ። ስለዚህ እነዚህ ሰዎች ሰው ይገፋሉ አይገፉም ብሎ ለመናገር በዚህ ማወቅ ትችላል። የሉ። የጎንደር ላይ የፕሮቴስታንት አምላክን ማምለክ ኢየሱስ ጌታ ነው ብሎ መስበክ አይችልም። ቆም ብላችሁ እንድታስቡ ነው። ችግሩ ያለው የት ክልል እንደሆነ ልነግር ነው። ዘረኛ ያለው የት ክልል እንደሆነ ልነግር ፈልጌ ነው። ቀስ ብለህ ሂድ። ኖ ኖ ኖ ኖ ኖ ኖ ኖ ኦሮሞ ክልል ሂድ። ማ ብራዘር ሲስተር ኦሮሚያ ክልል ሂድ። ቲፒቴ ቸርች የለም ኦሮሚያ ክልል? ንገረኝ። በአብዛኛው ፕሮቴስታንት አለ። በጣም ብዙ ሁሉም መጓቅ ይፈታል አለ። ኦሮሚያ ክልል ላይ የምትፈልገው እምነት የመከተል መብት አለ። ደቡብ ክልል እንሂድ። ኦርቶዶክስ አለ፣ ሙስሊም አለ፣ ፕሮቴስታንት አለ፣ የምትፈልገው አይነት አለ። ኖ ፕሮብለም። አማራ ክልል ላይ ጎንደር ላይ ብትመጣ ጴንጤነት ቤተ እስራኤላውያን ጁውሽ መሆን ያስገድላል። ያው ያስጠፋል። ምክንያቱም ጁውሾች ከኢትዮጵያ የለቀቁበት ትልቁ ምክንያት እስራኤል ሀገር የሄዱበት ምክንያት ሕገ ኦሪትን ስለሚጠቀሙ አብዛኛዎቹ አጥፍተዋቸዋል። ፈላሻ ተብለው ወደ እስራኤል ሀገር እንዲሄዱ ነው የተደረጉት፣ እንዲጠፉ ነው የተደረጉት። ደሴ እውነቱን ነው የምነግርህ። ሌላ እስልምናንም የሚጠላ ነው ፖለቲካው። ምክንያቱም ሙስሊም አክቲቪዝምን አታየውም በአማራ ፖለቲካ የለው። እውነቴን ነው የምልህ። ወንድሞቻችን በጣም ነው ለእስራኤል የሚኖሩ የኢትዮጵያውያንን የምወደው በጣም። አብዛኛው ወሎ በሽርሙጥና ነው የምትታወቁት። የወሎ አማራ በሽርሙጥና አብዛኛው ወሎ በሽርሙጥና ነው የምትታወቁት። የወሎ አማራ በሽርሙጥና አብዛኛው ነበረማ። ህወሓቶች እንኳን ወልቃይትን ለመውሰድ ወልቃይት በአይኔ ያፍቅ ነበር። እኛ በጉልበታችን ነው የወሰድነው ብለህ ከምታናፋ ቆም ብላስ እስከ ደብረ ብርሃን ቀና ብሎ ያየ አማራ የለ። ቀና ብሎ ሙሉ ደርምሶ መጥቶ ነበር። መከላከያ መጥቶ ነው እየደረመሰ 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 ሄዶ ወልቃይትን ጭምር ያሰጣል። መከላከያ ነው ቃል ለምድር ለሰማይ። አሁንም ቢሆን በጸባይ ይሻላል ምል እውነቱን ነው። በጸባይ ከምሬ ነው። ተጋሩ ጦርነት ያውቃሉ። ተጋሩ አላማ አላቸው። ተጋሩ ማንነታቸው ደማቸው ነው። ማንንም አይፈርግ። ደብረ ብርሃን ድረስ የመጣ ነው ተጋሩ። ስለዚህ አሁንም የምነግር ምንድን ነው ትሬን ተደርገዋል። በደንብ ያውቃሉ ጦርነት ለምን ጉዳይ እንደሚጣሉ ያውቃሉ። እኔ በወልቃይት ጉዳይ ምነግር ምንድን ነው ከመስተዳድሩ በሁለት ይሁን በምን ይሁን ከተጋሩና ከአማራ የተውጣጡ መንግስት ተመስርቶ እዛ ቦታ ላይ ያስተዳድሩ። ትግራይም ይጠቀምበት አማራም ይጠቀምበት። ያንን ነገር ካላረክ ግን አፕራምሽ ይወስዱታል። በጉልበት ከተባለ እኔ በፈለግከው አስይዘው ወልቃይትን ተጋሩ ይወስዱታል። በጉልበት ከሆነ መንግስት አልቃት ትግባብን ነው የሚሉት። አከተመ ለስጋ ሰከንድ አይፈጅባቸው። ይህንን ነው ምነግር። የባዶ ጉራችሁን ተው። ባዶ ድንፋታ ተው፣ አይጠቅመውም። አማራን አላደራጃችሁም። አማራን በጎፈንድሚ ስትበሉ ነበራችሁ እንጂ አማራን አላደራጃችሁ። አማራን ገንዘብ ሲያላደራጃችሁ
አሁን ይሄንን እውነቱን ነው ሞጣ እንሽላሊት ብሎታል። እስክንድር ነጋ አሁን አማራን ያድናል ብለ ጦር ግንባር ምናምን ብለ ስም ትሰይማል። ማፈሪያውላ የራሱን ህይወት እንኳን አላዳነ ዱቄት እውነቱን የራሱን ህይወት ማያድን እንሽላሊት የመሰለ ሰውዬ አንድ ቀን ተኩሶ ማያቅ ሰው ግንባር መሬት ካርታ እንዴት እንደሚነበብ አያቅ፣ ምን እንደሚነበብ ምን እንደሆነ አያቅ። ይህን ሰውዬ ጫካ ገብቶ ይደረምሳል ብለህ ታውቃለህ? ምንም ነገር የሚሊተሪ ባክግራውንድ የሌለው ዱቄት አምጥተህ ጀግና ነው ሰውዬ ይክላል። ምን ይሻላችኋል እንደው? ጋፋትን ቆርጥሞ ይበላ፣ የአርጎባን ማንነት ቆርጥሞ ይበላ፣ የቅማንትን ማንነት ቆርጥሞ ይበላ፣ የወይጦን ማንነት ቆርጥሞ ይበላ፣ የአገውን ማንነት ቆርጥሞ የበላ ማንነት ያለው አማራ ውስጥ ኢዝ ኖባዲ ኤልስ። የሽናሻን ማንነት ቆርጥሞ የበላ የአማራ ፖለቲካ ነው። ከአሁን በኋላ ተጀማምረናል፣ እንቀጥልበታለን። ድምፅ ማተን አጠፋዋለሁ የአማራን ፖለቲካ እኔ ለብቻ። እናንተ ሙሉ ተደፍሯል እያላችሁ ምናምን ነው ሙሉ፣ እኔ ለብቻ ደግሞ እናንተ ድምፅ ማተን አጠፋዋለሁ። ሀቅን እየተናገርኩ በስድብ አይደለም፣ ሀቅን። ጋፋት የት ነው ያለው? የጋፋት ማንነት የት ገባ? የሽናሻ ማንነት ማን ቆርጥሞ በላው? የቅማንትን ማንነት ማን ነው እየታገለው ያለው? የአገውን ማንነት የወይጦን ማንነት ማን ነው እየታገለው ያለው? እንዳይሆን ማን ነው? ለብቻዬ እየነገርኩ ነው። የአማራን ፖለቲካ ሙሉ ለሙሉ ዜሮ ከተዋለሁ። ወይ ለምን ይደበቃል? ጦርነት ከሆነ መታገል ያለበት፣ ጦርነት ከሆነ ላመነበት ነገር መታገል አለበት። ጋሽ ጨብጤ ላጥ ይልና ሱባ ይገባል። ሲመቸኝ እኮ ጋሽ ጨብጤ ለምን አይተኩስ? ጀግና ስትሉታለሁ ቤተኩስ ጋሸብጤ ላፎንቴና ታባቴ አማራ ማለት የመሀይም ጥርቅም፣ የባለጌ ጥርቅም፣ የመረን የሴተኛ አዳሪ ጥርቅም ነው ያለበት። ስለዚህ ነው ሴተኛ አዳሪ ይበዛዋል በኢትዮጵያ ውስጥ። በሴተኛ አዳሪነት መስፋፋት ትልቁን ሚና የሚጫወተው ሃይማኖት የትኛው ነው? እናንተ መልሱ። ነገሩ አትናደድብኝ፣ ነገረኝ። ሙስሊም ከሆነ ሙስሊም ነው በለኝ፣ እንዳልሆነ እርግጠኛ ስለሆንኩ ነው። ጴንጤ በለኝ፣ ጴንጤ አይደለም እንዳልሆነ እርግጠኛ። ዋቄ ፈታ በለኝ፣ ዋቄ ፈታ አይደለም እርግጠኛ ሆኜ እነግርሃለሁ። ስለዚህ ራስን መመርመር። ቄሶች ተረቱን ትተው ትምህርቱን በትክክል ቢያስተምሩ ኦርቶዶክስ መልካም ዜጋን ታፈራለች። ኢትዮጵያ ላይ እያፈራች የራሳችሁ የሆነን እንጂ ማንነታችሁን አይደለም። ቃል ለምድር ለሰማይ አብይ የወልቃይትን ጉዳይ አይመለከተኝም ቢል ህወሓት በሰከንድ ወልቃይትን ትይዘዋለች። ዊዝን ቱ ሰከንድ ህወሓት ጀግኖች ናቸው፣ ጦርነት ያውቃሉ። ይህን እንኳን አታስቡ፣ በሰከንድ ይዙታል። ፋኖ ያለው ምንሽር ነው። በምንሽር ደግሞ ሀገር ማዳን አትችልም። ተው። ስለዚህ ለጦርነት የምትገፋፉ ሰዎች አማራን ልታስጨርሱና ልታስበሉ ነው። የአማራ አክቲቪስት ነን የምትሉ ለአማራው አንድ ነገር አጠቅሙትም። ግልጹን ነው ምናገር ወልቃይትን
እንኳን ወይ ዶክተር አበይ እኮ ባለውለታዬ ነው ወልቃይትን እኮ ሰጥቶኛል ታንክ ዩ ከዘምራ ማለት አትችል ምን ምን አስጨነቀ ስለሌላው ወሽ ፕራብ ምን አስጨነቀ ያራድጂ ዋናው ነገር ምንድነው እኔ ፈለኩት ተመሳሳዩን ደቂቃ ለዩኒ ሰጣለሁ ራስን ተፈለገ ይደር ምን ችግር የለም እሺ እሺ ዋናው ነፃነት እኮ ነው ዛሬ ዋናው አንድም ቀን የዮናስን ይዤው ተቀመጥኩ እንጂ አንድም ቀን ዮኒ እንደዚህ ብሏል ብዬ አላቅም አንድ ቀን አንድ ነገር ከመናገር ከመልቀቄ ውጪ ማለት ነው ያምጣል እንዴ ለጆን ለአማራ እየታገልኩ ነው ብዬ አማራን በዚህ መጠን ዱቄት የሚያደርግ ተቀናቃይ ሲመጣ እኔ አንድ ነገር ተናገርኩት ብሎ ገመድ በጨበጥ አለ እንደውም የሚያሳፍሩኝ እኔ ያው ሁሉን መቀበል ለማዳቸው ስለሆነ ነው እንጂ አሁን ቤቲ ቅድም ስትናገሩ ራሱ በቃ ተመልሷል ለአማራ ግድ አማራ ዮኒን ይዞ የሚታገል ከሆነ ውርደት ነው ለአማራ በጣም ውርደት ነው አማራ አንገቱን መድፋት አለበት አማራ ዮኒ ነፃ ያወጣኛል ዮኒ ድምጽ ይሆንኛል ብሎ ለመዝናናት ካልሆነ በስተቀር ዮኒ ጋር መሄድ ከሆነ ትክክል አይደለም ፊቱ ስላለ ነው የምነግረው ዛሬ ዮናስ በጣም ትልቅ ትምህርት የሚያገኝበት ቀን ነው ብዬም ነው ማስበው ህዝብን በዚህ መጠን እየሰደብክ ህዝብን በዚህ መጠን እያዋረድክ እንደገና ደግሞ ልትተች መምጣት አንተ ለማስተማር መምጣት ማህበራዊ ሚዲያ መመረጥ አለበት ለዚህ ነው አማራን እምጮህለት የምጮህለትን አማራ አማራን ስናገረው እኔ ነኝ የምቀርበው ለምንድን ነው ሌላውን ስናገር ሌላውን ማያጨበጨበልህ ነው ኦሮሞ እኮ ያፏጨልህ ነው አገር ቤት ወሰደህ እኮ ሆቴል አስቀመጡ እኮ ነው ዮኒ በቬጋስ ተንከባከቡ እኮ ሰይፉ ሾው ላይ አቅርበው አንተን ምንም እንዳላደረግ ካረጉ እኮ አማራን የሚያዋርድ ሁላ በወረንጦ እየተፈለገ ተሾመ ተሸለመ አማሮች አዎ እንደፈለክ ትጫወትባቸዋለህ ዛሬ ሰድባቸው ዛሬ መተህ ትቀፍላቸዋለህ ሲጠርርህ አምጥተህ ገንዘቡን ያፈሱልሃል እንዲሰድባቸው እኔ ደግሞ ትክክል አይደለም ብዬ እቃወማለሁ አማራ ሰው ያጣ ይመስል አማራ እንትን ያለ ይመስል የቀረህ አለ ጎንደር ነው የቀረህ የወሎ ነው የቀረህ የታጋዮቹ ነው የቀረህ ኦርቶዶክስ ነው የቀረህ ማን ነው የቀረህ አንተ ማን ነው የቀረህ ምን ሞራልስ አለ አንተ ስለዚህ የምቃወምህ እኔ የምደግፈው እኔ ቀና ይበልምለው በኦሮሞ ሰይፍ በቲፒኤልኤፍ ሴራ የደቀቀውን አማራ አንተ ደግሞ እየመጣ ሞራሉን እንዳትሰብረው ከዚህ ልጅ እንዲጠነቀቁ ቫይረስ እንደሆንክ ለመንገር ነው ሌላ ነገር የለም ትግል ያዝ ነው ትግሉ ደግሞ በቃላትና በጽሁፍ ነው ስለዚህ አጋጣሚው ሲገኝ እና እንትን እልሃለሁ ይሄን በማድረግ አማራ እንዲሸልመኝ ነው ኖ ዌይ ለምን ብዬ ምን አገባኝ እኔ ቅድም እንዳልኩት መሸጥ ነው ሐሳብ መሸጥ ነው ያዝ ነው እና አልነኳቸውም በጣም የሚቀፋለ በጣም ጸያፋለ ይህ ህዝብ ደግሞ ለእኔ ተናግር ያለው ጥቃት የበዛበት ዱላ የበዛበት ወገራ የበዛበት ቲፒኤልኤፍ ከአቅሙ ይህን ሰፊ ይህን ትልቅ ህዝብ የደፈረበት ያላገጠበት ወልቃይትን አብይ አልሰጠው በደሙ በላሙ በጉልበቱ ነው ያገኘው ይህንን ህዝብ በዚህ መጠን መሰደብ ያለበት አይደለም ይሄን በማስመልከት ነው ቴዲዬ በጣም እግዚአብሔር ይስጥ ዛሬ እኔ እስከ ዛሬ ካደረግኳቸው ልፋቶቼ በሙሉ ቢደመሩ ቢጨፈለቁ የዛሬውን አያክሉ አስልቼ አውርጄ ዛሬ የድፍን ኢትዮጵያ ህዝብ እንዲያየኝ ያደረግኩበትን መቼም አድርጌ አላውቅም ዘር ይውጣልህ እድሜ ይርዘም ቤት ይስፋ
እንዲው ደሞ ሌሎቹን ማቀራረበ ሚሰጸታው ዲሰጸት ሚመለሰው እንዲመለስ ያልገባው እንዲገባው እንድታደርግ እግዚአብሔር እድሉንም ጸጋውን ይስጥና የኔ ያለኝ ለአማራ ጉዳይ የምጮው አማራን ስለምወደው ነው ለምን ወደድከው አይባል አማራን ጥቃቱ እንዳፈቀረው ስላደረገኝ ነው አማራ ተሳዳቢ ነው እኔንም ይሰድበኝ ነው አማራ ልንገር ዮናስ አማራ ቢስታ ቢስቲን ሳንቲ ባይረዳኝም ይሄው በአደባባይ እየተናገርኩ ነው እየተናገርኩ ነው እየተናገርኩ ነው አማራ እኔን መሬት ላይ ያለው ምናምን ካልሆነ በስተቀር ይሄ የምታየው አማራ ለኔ እኔን እርዳኝ ብዬ ማለለም በነገራችን ላይ ዮኒ ቤት ሊገዛልኝ ላስተባብርልኝ ብሎኝ የነበረ ሰው ነው ጠይቀው ቤት እኔ እዚህ ጀርመኖች በጣሉኝ ጊዜ ማለት አምቢ ነው ያልኩት አልፈልግም ነው ያልኩት አልፈልግም ነው ያልኩት ጎፈንድሚ እንፈትልን አልፈልግም ነው ያልኩት አያቀኝም ስን ሰራተኛ እንደነበረኝ ምን አይነት አይምሮ እንደነበረኝ ምን ጥዬ እንደመጣው ምን አይነት የቢዝነስ ሰው እንደነበርኩ የሚያቅ ነው የሚያቀኝ ነኝ የሚያቅ ነው የሚያቀኝ እዚህ ውሻ ነኝ ስላልኩ እዚህ ማይም ነኝ ስላልኩ እዚህ ማይረባ ነኝ ስላልኩ እዚህ ምናምን ነኝ ስላልኩ የሚዳ ለፊደሉም ለምኑም ጊዜ ያወጣል የሚያቁኛ ያቁኛል ግን በአማራ ጉዳይ በዚህ ሰዓት እንዲመጣብኝ አልፈልግም አማራ ይከፍላል ወይ አማራ ጀግኖቹን ገዳይ ነው አንቆ ገዳይ ነው የው ነገር አለው ፊት አከብርም እንኳን እኔን ቀርቶ ማለት ከአማራ ሚተርፈኝ ስድብ ነው ከአማራ ሚተርፈኝ ሌላ ነገር ነው አንድ አማራ በፔፓልና አንድ አማራ 234 ሊኖሩ ይችላሉ የለም እነግራለሁ 2000 ብር ተከፍልልኝ የነበረችው አንተ ይሄን ስራ ምንም ወደዛ አትበል 2000 ብር ተከፍልልኝ የነበረችው ኤርትራዊት ናት ኢትዮጵያ ያደገች ኤርትራን ማጣቅ ግን በልጅነቴ ሳስተምር ምጣቀኝ ዋሽንግተን ዲሲ ያለች ሜሪላንድ ከቀሲስ ጋር ተነጋግሬ ነው አላቃትም እሷናት ምጣቀኝ 2000 ብር አይገባኝም ሌላው ለምን እንትን አይልም $500 ስላት በፍጹም እኔ ከፍላለሁ እሱም ከፍ ይላል እኔም ዝቅላለሁ ብላ $1000 ምትከፍልልኝ ኤርትራዊት ናት እስላም ነው ደሞ ካርድ ይችላል የነበረ ሙስሊሙ ወንድሜ ሜሪላንድ ነው ሱም ያለው ዶክተር ጸገነት ናት $500 የምትከፍልልኝ ካሊፎርኒያ ስሟን ተቅሼ ነው የምነግርህ ፕሮቴስታንት ናት አማራው ይሄን አያቅም ስንት ዶክተር አለ ስንት ኢንጂነር አለ እኔን እኮ በገንዘብ ቢሆን የትና የት ያደርሰኝ ነበር እኔ ገንዘቡንም አልፈልግም ስለማልፈልግ እዚህ ውስጥ አይገባም አማራ ጭራሽ ገና ወይሱ ስልጣን ይፈልጋል ብሎም ሂሳብም ይሰራ ነው ያለው አማራ ሞጣ ቤት ገብቶም ይሰድበኝ ነው ያለው አማራ ስለዚህ እኔ አማ ከአማራ የምፈልገው ነገር ኖሮ አይደለም ለአይምሮዬ ለህሊናዬ እንደዚህ ጋ ገዳማቱን አይቻለሁ መምህራኖቼ ናቸው ሃይማኖት ዕውቀት ሰጥተውኛል ለዛ ነው ምጮሆኔ አማራ ውለታ ይመልስልኛል ብዬ አይደለም የለም ነግራለሁ አደባባይ ነው እየነገርኩ ያለሁት ቢዝነስ ምሰራ ይመስለዋል ብዙ ሰው ምናምን እንደ በራሳቸው ይቆጥሩታል አማራ ነው እንም ያደርገው አማራ በላይ ዘለቀን አሳደው የሚገል ጀግኖቹን ገመድ አንገታቸው ላይ አንጠለጠለ ነው ለአማራ ትሞትለታለህ እንጂ ለአማራ ትደክምለታለህ እንጂ አማራ በዛ ልክ ጀግኖቹን አያከብርም አማራ ማለት እኮ ጋሽታዲዮስ ታንቱን እስር ቤት ሄዶ የማይጠይቅ እኮ ነው ቤተሰቡን የማይረዳ እኮ ነው ጋሽታዲዮስ ከአማራ ሸለማለሁ ከአማራ ገንዘብ አገኛለሁ ብሎ አይደለም ለህሊናቸው ለአይምሯቸው ለሐቅ ለእውነት ነው የታገሉት አማራ በዚህ መጠበጥ እዚህ ውስጥ አሁን አማራዎች አሉ የተደረደሩ አንድ ቀን ጋሽታዲዮስን ጠይቆ ያቁ ወይዘሮ ጽጌን ባለቤታቸውን ጠይቆ ያቁ ከአማራ እናጠብቅ አልጠብቅም ቴዲ የሚመስላቸው አሉ አማራ እየከፈለኝ አማራ ገንዘብ እየሰጠኝ አይ አርጎት ነው ባረገልኝ አማራ ይናቅ አማራ ይሄን አላረገም ብዬ ግን ለገንዘብ ስለማልሰራ ለዝና ስለማልሰራ አርገዋለሁ ይሄን ስናገር በድፍረት አይደለ ቴዲ ይሄን ስናገር በድፍረት ነው አይደለ በቃ ይሄው ፊለፊት ተናገርኩ አደባባይ ተናገርኩ እና አማራ እንግዶ ወዷለሁ ማንቸስተርን የሚደግፉአሉ ኢትዮጵያ ውስጥ አርሰናልን የሚደግፉአሉ ኢትዮጵያ ውስጥ በጩቤ ይወጋጋሉ አርሰናል ሲሸነፍ
እቤት ሄዶ ገበታ ይገለብጣል፣ ስራ ላይ ገባ ይችላል፣ ሆስፒታል ሊሄድ ይችላል። ማንቸስተርን አያውቁትም፣ ተጫዋቾቹ አያውቁትም። ኢትዮጵያዊ ሆኖ ለማንቸስተር ደም የሚሰጥ ከሆነ ኢትዮጵያዊ ሆኜ እኔ ለአማራ ደሜን ብሰጥ ማን ነው የሚከለክለኝ? ማንም አይከለክለኝ። መብቴ ነው፣ መብቴ ነው። እወደዋለሁ፣ አይውደደኝ፣ አማራ አይውደደኝ፣ በአፍንጫው ይጠየፈኝ፣ መብቴ ነው። አፍቃሪ እንጂ ደግሞ ያንን ያፈቀርኩት አካል እኔን አላፈቅርህም ስላለኝ ፍቅሬ እኔ ውስጥ እንጂ ያለው እሱ ውስጥ አይደለም። በፍቅር ታውቃላችሁ ሁላችሁ፣ ከአማራ ለመሸለም፣ ከአማራ ለማጌጥ፣ ከአማራ ምናምን ለማግረ ለራሱ ያልሆነ ለእኔ አይሆነኝም። እኔ ግን ቆስቁሼ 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 ዛሬ እሳት ትንታግ የአማራን የቀደመ ክብር የሚመልሱ ወልጃለሁ። ለዚህ ነው አሸባሪ የተባልኩት። ለዚህ ነው እነ ዳንኤል ዳባ የሚጠሉኝ። ለዚህ ነው እነ ሴቭ ኦሮሚያ የሚጠሉኝ። ለዚህ ነው የትግራይ አክቲቪስቶች የሚጠሉኝ። ያንን እንደ ባሪያ የሚረግጡትን፣ ያንን ዮኒ ማኛ እንደ ጉድ የሚሰድበውን፣ ሰድቦትም እንዲያዋርዶትም ሲመጣ ደግሞ የሚንከባከበውን ያንን አማራ ስላነቃሁት የራሴን አሻራ አሳርፍ ያለው ብዬ ስለማምን ነው። ወንድ የሆነ በአማራ ትግል ይምጣብኝ፣ ጳጳስ ይሁን፣ ሼክ ይሁን፣ አክቲቪስት ይሁን፣ ጋዜጠኛ ይሁን፣ አሰጠዋለሁ፣ አሰጠዋለሁ። ምንም አባቱ ያመጣ ማንም መነጋገር ነው። እኔ እንደሆነ ድንጋይ ነኝ። ስትሰድበኝ ውለህ ስትሰድበኝ ብታድር አይገባብኝም። ወንደሰን ተክሉ የሚባል ጋዜጠኛ ያደረገውን ነገር ልምጣ። አዲስ ታይምስ ታውቀዋለህ አይደል? ናይሮቢ ያለው የጋሻ ሚዲያ። አሁን በቀደም በዚህ በእናንተ ኬዝ ተነሳ ትንሽ ስንነጋገር፣ እሱ ነበር መረጃ ቲቪ ላይ የሚያሳድበው ማለት ነው። እና ምን አለ እንደውሎ መሰለ፣ ዘመድኩንን በምን እናብሽቅ? በምንም አይበሽቅም። ጥቁር ድንጋይ ላይ ውሃ ማፍሰስ ነው። ትንሽ ልናበሽቀው የምንችለው መረጃ ቲቪን አንሰብስክራይብ እናድርግ ብል ነው ብዬ እኔ ነኝ እንደዛ ያደረግኩት አለ። እኔ መረጃ ቲቪ አንሰብስክራይብ ተደረገ አልተደረገ፣ መረጃ ቲቪ እኔ ነኝ እንጂ የህዝብ እንዲሆን ወደ ህዝብ ያመጣሁት ገንዘባቸውን ፎጭ አድርገው ታውቃቸዋል አይደለ? ለህዝብ የሚሰጡ ባለ ሀብቶች ያሉበት ነው፣ ባልና ሚስት። መረጃ ቲቪ ባይኖር እኔ ቴሌግራም አለኝ። ቴሌግራም ባይኖር በዋትሳፕ በደብዳቤ መስራት እችላለሁ፣ ምን ችግር አለ? ስለዚህ በእኔ በኩል ዮናስ አንተን አይደለም ሌላውን ወንድ የሆነ አማራን ይናገርብኝ። ወንድ የሆነ ወንድ የሆነ ከአማራ ግን እንትን የማገኘው ሪዋርድ መልሼ ለእኔ ይሰጡኛል ብዬ ማስብ የለም። አማራ 4 ኪሎ ከመጣ አማራ ስልጣኑን ከያዘ 2 መስመር አልጽፍም። ቴዲ መዝግብልኝ፣ 2 መስመር አያገባኝም። ስልጣን፣ ገንዘብ፣ ሀብት አልፈልግም፣ አልጽፍም። መለሳለሁ እድሜ ከሰጠኝ፣ ጤና ከሰጠኝ፣ ካቆየኝ ወደ አገልግሎት ይመለሳል። ማን ይከለክለኛል? ገዳም ማሰራት ነው ስራ ያሰራል፣ ወደ አገልግሎት ይመለሳል። ይሄው ነው እኔ ያለኝ። ስላዳመጣችሁኝ አመሰግናለሁ። ቀጥሉ። አመሰግናለሁ ዮኒ፣ ተናግረህ እስክትጨርስ እናደምጣለን። ምንድነው በመጀመሪያ ደረጃ ይሄን ሁላ ያሰማው ማለት ነው። እኔ አገር ቤት ከሄድኩ በኋላ በእኔ ቦታ ለመግባት የተሰራ ስራ ነው። ሌላ ምንም አጀንዳ የለው። እኔ ኢትዮጵያ ስሄድ ምን አደረጉ? ዮኒ ማኛ ካድሬ የሆነ ዮኒ ማኛ እንደ ምንም ሳልናገር እኮ ምንም ሳልጀምር እኔ ሳልናገር ነው የሄድኩት። 5 ሳንቲ ሳልናገር ምን ሳልን ነው የሄድኩት። ገቡ። ብዙዎቹ መሳደብ ጀመሩ። ልጆቼን ሬሳ ላይ አድርገው እናቴን ሬሳ መኪና ላይ አድርገው ያልቀረ የለም። ቤተሰብ ትሰድብ አይደለም አማራ ድፍን ዓለምን ዘቀዝቅልሃለሁ። አዱብ እናት የወለደችው አይናገረኝም። ቃል ለምድር ለሰማይ ቁጭ ብለን ምድር ብንገናኝ እኔና ዘመድኩን እርግጠኛ ነኝ ሮጦ የሚሄድ ልጅ ነው፣ አይታገለኝም። ግን እንዳልኩ አማራ ላይ እኔ ልክ ኢትዮጵያ እንደሄድኩ ፖለቲካ ነው የሰሩት። ቀጥታ የገቡት ወደ ምንድን ነው እኔን አታክ ማድረግ። አንተ እናተ ሬሷ ላይ ተደርጋ ተሰድባ፣ ልጆች ተዘግዝቀው ሬሳ ላይ ተሰድበው፣ የወሎ ብትል የአማራ ብትል በአናቱ ቢተከል አሁንም አልሰማ። ዩ ዶንት ዱ ዳት። እኔን መሳደብ ይቻላል፣ እኔን እንደፈለክ ማድረግ ይቻላል። እራሱ ተናገረ እዚህ ጋር
ከጓደኛው ጋር ይታማል የሆነ ነገር ተብሎ ኢሊሊ ሆቴል እንደዚህ ያረጉት ተብሎ ይታማል ይላል ራሱ ነበር ሲያወራ የነበረው ይሄ መደረግ ነበረበት አሰ ብራዘር አልተናገርኩም እኔ ኢትዮጵያ ነው የሄድኩት ከሄድኩ በኋላ ስድብ ነው የተጀመረው እና ምን ላረግ ነበር ቂቤ ለቀባ ነበር እንዴ ዘቀዝቃለሁ ያንዳንዴ I don't play the አማራ አይደለም ባናት ተከል ያንዳንዴ አን ያንዳንዴ ነው ማውራ አልበደልኩኝ ለስንት አመት የታገልኩትን ትግል አይደል እንዴ ሊያዋርዱኝ ከታች እስከ ላይ ሲወጡብኝ የነበረው የኦሮሞ ልጅ እኮ ልጆቼን አልሰደበብኝ የኦሮሞ ልጅ የትግራይ ልጅ እኮ አንድ ቀን ልጆቼን አልሰደበብኝ እናቴን ፎቶ ለጥፎ አንድ እስካሁን ሳደረስ የኦሮሞ ልጅ አልሰደበብ እስካሁን ሳደረስ ነው ማወራ እስካሁን ሳደረስ ልጆቼ በትግራይ ልጆች አልተሰደቡም እኔን ለማዋረድ አማራ አክቲቪስት ተብዬዎች ያልሄዱበት ቤት የለም እንትናን ጆከርን እሱ ቤት ያስገባው እሱ ነው ጆከር ለአማራ በጣም የምትታገል ጨዋ ልጅ ነህ ብሎ ነው ያለው እራሱ ዘመድ ጨዋ ልጅ ነህ ዘመድ እሱ ማለት እናቴን ልጆቼን ሚስቴን ማንቀር ያንን የሚያረግ ተው እባክህ እንዳይደረግም አልተባለ እኔ ኢትዮጵያ ከሄድኩበት ከመሄዴ በፊት አንድም ነገር በአማራው ጉዳይ ዮኒ ማኛ እንደዚህ ነው ያለ አንድ ሰው አምጣልኝ አንድ ሰው የታዲያ ስትበደል ምንድነው የምትሰማ መበታተን ነው መሰራው ምን አረገ ህዝቡ ለምን ፍግም አይልም እደግመዋለሁ ከገዛ ልጆቼ ከገዛ ማንነቴ ማንንም አይበልጥብኝም ማንንም ነው ማወራ አንተም አታረገው አንተ ማናችሁ ማታረጉት አጥዋሽ ስለዚህ የውሸት አጀንዳ አቀናብረ ዶሴ በታመጣ እኔ ነኝ የተናገረው ፊል ለፊት ሳልፈራ እናቴ ወለደችው አሁንም ደግሞ አላ አይናገረኝም በእናቴ መጣ በልጆቼ መጣ በማንም የመጣ ፖለቲካ እኔን እንደፈለገ ማንም መናገር ይችላል የመጣችሁት ግን አንተን ጨምሮ ማለት ነው ያለ ስም ስሜ ሰጠ የቤተ ክርስቲያን ሰው ነኝ ትምህርት የተማርኩ ነኝ ትምህርት ሰጣለ ኦርቶዶክስ አንድ ቃል ስተነፍስ ሰምተናናቀ We never seen you once. ባንተ ኦርቶዶክስ የሆነ ካለ አንገቴን ልስጠልኝ። አንተን ትምርት ተምሮ ሶሻል ሚዲያ ላይ ከመጣ ጀምሮ እኔ ዩቲዩብ ስትመጣ ቤት ይገዛልስል ቲክታክ ስትመጣ ኤኒዌር ስትመጣ አጋቹ ባከመልሰው ላይ ላንተ ክፋት እንዲህ ሴራ መሰራ ሰው አይደለሁኝም። I never done that. አንድ ቀን አንተ ላይ በሴራ በክፋት የተነሳው ብሰው አይደለም። እኔን አማራ በሰደበብኝ ሰዓት አማራን ገልብጬ ዘግዝቀዋለሁ ያማራን ፖለቲካ አድቀቀዋለሁ ዮኒ ማኛ ቤት ደፍሮ ያማራ ፖለቲከኛ ገብቶ ያቀም አሁንም በፈልግ ማለት ነው አሁንም በፈልግ ቻሌንጅ የሚያረገኝ ያማራ ልጅ የለም በፖለቲካ አምጣው ኤኒባዲ አምጣው ነው ይከን ልቀይረው ካልኩ በሰከንድ ፖለቲካውን ቀይረዋለሁ ፖለቲካ ልምድ ነው ችሎታ ነው ብቃት ነው ብቃት ነው ለአማራ ግን ስክስክ አድርጌ ዶክመንት ይዤለት ነው የመጣው ስክስ ቀርገ እኔ ብልጽግና አይበልጥም እንዴ በገንዘብ ከፈለክ ላርግልም ምባል ሰው እኮ ነኝ ኢትዮጵያ እኮ ገብቻለሁ እኮ አይቻለሁ እኮ የምፈልገው ነገር ኢን ሚሊየንስ ማግኔት የምችል ሰው ነኝ እኮ አይደል እንዴ እንዴ ተደርጎ ብር ተሰጠ 30 ሚሊዮን ይያልክ ስታሰራ ነበር እንዴ ብር ተሰጠታ መሬት ተሰጠታ ምን ይያላችሁ ስታወራው ነበር እንዴ ሙልጭ አርጋችሁ የኔን ቤተሰብ ሁሉ ነገር ካርጋችሁ በኋላ ካበላሻችሁ በኋላ ዮኒ ማኛ እንደዚህ ያለ አሁን መስሉ ነው ምነገር ይያውጣው እንደ ሴት ዘመድኩ እንደዚህ ብሎ ነበር እንትና እንደዚህ ብሎ ነበር ይያል ዶክመንት አላውጣማ I'm a man first ወንድ ልጅ አርግ ወንድ ልጅ አድርግ ፊል ለፊት እንነጋገራለን ጥያቄ ጠይቃለን ተመለሳለ ወንድ ልጅ አንን ነው የሚያርገው በአማራ በመጣብኝ አንተ ቆጡን በአማራ መነገድ ካንተ በላይ የሚነግድበት የለም ኖባዲ ስትፈልግ ዘመነ ካሴ ሙልጭ አርገው የሚናገረኝ የለም ትላል አይደል እንዴ ስትፈልግ እስክንድርን እንደፈልግ ሞልጭ ራስ መልሰም የሚናገረኝ የለም ትላል ስትፈልግ ሀብታሙ አያሌው ሙልጭ ታረግና የሚናገረኝ የለም ትላል ማን ስለሆንክ አንተ ማይነገረ ማን ስለሆንክ ያነገሰ ማን ነው አማራው የሚያነክሰው ሮማ የለም የሚያነክሰው ትግራይ የለም ኖባዲ እግን እምትደልልበት አለ በኦርቶዶክስ በመጣ አሁንም ግልጽ አድርጌ ነግረላለሁ let me break it down for you right now አው ኦርቶዶክስ ነው አሁንም ደግሞ አለ
መጣጥ ቤት አሰረሽ ምጭኝ ያለው መንዘላዘል ያለው መበሻቀጥ ያለው እኛ ቤት ኦርቶዶክስ ቤት ነው። አትሰብከውም አንተ ይህን ደፍር አትሰብከው። ቅዱስ ጊዮርጊስ ቢራ ብሎ የሚጨልጥልህ ኦርቶዶክስ ቤት ነው ያለው። እሺ መናገር መቻል አለብን። አስተማሪ ነኝ ትላለህ አትልም። ዳንስ ሲውረገረጉ ቲክታክ ላይ በሙሉ የምታያቸው አምጣ። ቅርታ ቴዲ፣ እኔ አለማለቴን በምን አውቀው ነው? መጽሐፍ ቪዲዮ ነው እኮ ስለ አምጣ አይደለም። እኔን አለማለቴን በምን አየ አላልክማ። አይቻለሁ ቪዲዮ ነው። ውሳኔ ስለሆነ ማለቴ ነው። አላልክማ ዘመን ይጨርስና በቂሳ አላልክም። አላልክም ስካር ተዉ ብዬ የምጮኸው እኔ ነው። ተዉ መደረግ ያለበት ይሄ ነው። እንደዚህ አታድርጉ ብለው እኔ በደንብ አድርጌ እስካሁን ጭፈራ የቆመው በተለይ በፋሲካ ጊዜ በገና ጊዜ ጭፈራ ያስቆመ ሰው ዮኒ ማኛ ይባላል ኦርቶዶክስ። አሁንም ቲክታክ ላይ አቁሙ፣ እየሰከራችሁ አትግቡ፣ አታሰድቡ፣ ማተብ አውልቁ ምለው እኔ ነኝ። ቢያንስ ስደንሱ ስጨፍሩ ማተብ አውልቁ እያልኩ ምናገረው እኔ ነኝ። ኖት ዩ አንተ ነበር ማድረግ ያለብህ እንደ አስተማሪ ከሆንክ። አንድም ቀን የኦርቶዶክስን ትምህርት በችሎታ መተ የሰበክበት የሶሻል ሚዲያ መድረክ የለም። ማስተባበር ነው ሁሌ። ወይ ቤተክርስቲያን ሲሰራ አስተባብረ ያውቃል። እኔም ከፍያለሁ፣ ለአንተ ለራሱ ብር አስገብቻለሁ ለቤተክርስቲያን። ጉሮሮን ይዤ እቀበላለሁ ስትል አምጥቼ እኔ ብቻ ሳልሆን ደሩ ዛረሩ ይሄን ነገር አድርገናል። ለአንተ እኔ ያረኩትና ያንተ ሲታይ ባጎረስኩ እጄን ተነከስኩ። አማራ ይበልጥብኛል ስላ ምክንያቱም ኦሮሞ ነ አይ በልጦ ባያቅ ግን ሽቀለ ያለው አማራ ቤት ነው። አንተ ብቻ ሳትሆን ሙሉ ዘቅሏል። እኔ እንዳልኩ ግን ሽቀለ ያለው በእውነት ልሄድ ካልኩ ብልጽግና ገውኝ ቀብረር ብዬ መኖር ይችላል። በል እንጂ ከአማራ ህዝብ ጋር በዛ ጊዜ የተሰዳደብኩት በፍጹም በገንዘብ አልነበረ። አማራ ውስጥ መወሸቅ ነው ስራው። ማንም እኔ አሁንም በግልጽ ነው የምናገረው። አሁንም ወደፊትም የምነግርህ የጠየቁ ለምን ዋሸህብኝ? ዮኒ ማኛ እንደዚህ ነው፣ ዮኒ ማኛ እንደዚህ ይሆናል፣ ዮኒ ቬጋስ እንደዚህ ነው እያል ለምን ዋሸ? ዋይ ዱ ዴ ስለ አባቴና ስለ ልጄ ስለ ወንድሜ ለምን ዋሸ? እንዲያምነው ኖ ዩ ዶንት ሃቭ ቱ ላይ። እውነት የተናገርኩት እንዲያውጥተ የተናገርከው ትክክል ነው። እኔ ነኝ ያልኩት። አሁንም እላለሁ የሚያስቆመኝ አይፈጠር። ዮኒ ቬጋስ ቁማር ቤት አይደለ ያለው? ቁማር ቤት አይደለ የሚያጫውተው? ዮኒ ቬጋስ ቁማር ቤት አይደለ ያለው? ነው አይደለም። ቤቲንግ ካምፓኒ ይባላል አንደኛው። እንዲያውም እሱ ተራ ስራው ነው በአማርኛ። እሱ ቤቲንግ ቁማር ቤት አይደለ። ቤቲንግ ቤት ማለት ዱ ዩ ኖ አባውት ቤቲንግ ስፖርት ቤቲንግ ኢን ዘ ወርልድ ያለ ነገር ነው። ኢትዮጵያ አይደለም ቁማር ነው። ያው የፈለከው አይደለም ቁማር ማለት ካዚኖ ሄደ የምትጫወተው ቁማር ነው። ስፖርት ማለት የስፖርት ወዳጆች ይስማሙና አሜሪካን ሀገር ቲንጋድ ሀብታሙ በሻ ያውቀዋል ብዬ አስባለሁ። በስፖርት ይወዳደሩና አይ የኔ ቡድን የኔ ቡድን ተባብለው በምን ያህል ጎል ያገባል፣ ምን ያደርጋል፣ ማን ያሸንፋል በሚለው እራሳቸው ተምነው እስቲሜት አድርገው የሚከፈላቸው የሚከፍሉት ዳስ ወድ ዲስ ኢትዮጵያ ግን ለምሳሌ ኢትዮጵያ ፑል ቤት ቁማር ነው። አሜሪካ ብትመጣ ፑል ቤት ማንም ሀብታም ቤት የምትለው ፑል ቤት ሲጫወት ነው የምታየው፣ ቁማር አይደለም። ኢትዮጵያ ግን ሁሉ አዲስ የመጣን ነገር በሙሉ ወደ ቁማር ወደ ስም የመስጠት ነው። ትልቁ ስራው ኮንስትራክሽን ነው ዮኒ ቬጋስ የሚሰራው። ካላወቅ መጠየቅ ነው። ከእኔ በላይ ዮኒ ቬጋስን አውቀዋለሁ የሚል ካለ ይምጣ። የሚያደርገው ምንድን ነው? ኮንስትራክሽን ነው። በእንትንም ብትሄድ ራሱ የነ ሲስተር ዘቢደር አምባሳደር ነው። ህፃናቶችን የሚያግዝ የሚረዳ በእርዳታ ባልከው በኩል የትኛውን ማምጣ የሚረዳ ወንድም ነው። ምንም በክፋት ያለ የፖለቲካ ሰው አይደለም። ሆኖም አያውቅም። አንድ ቀን ስለ ፖለቲካ መግለጫ ሰጥቶ አያውቅም። ከእኔ ከነ ሰይፉ ጋር የተገናኘሁበት በሱ በኩል ነው። ሰይፉ ፋንታውን እና ዮኒ ቬጋስ ቤስት ፍሬንድ ናቸው። ቤስት ፍሬንድ እንደዚህ ናቸው ማለት ስለዚህ በዛ መጠየቅ ማንንም አይገልም። እኔ እኮ አልኩ ስልክ አለኝ ስልክ ያለ አስሬ ደውልልኛል ከአዳውንት ነው። ለምን እንወሻሻል? ሀብታሙ ቁማር ቤት አይደለም እንዲ አሁን ምድረው ሌላ ስም የሚሰጠው ጠይቀው የቱ
طيب አንዱ ሰው ገንዘብ አወዳድሮ ገንዘብ አሁን ኢትዮጵያ ውስጥ የተዘጋው ቁማር ቤት ነው ቤቲንግ ቤት ቁማር ቤት ነው አይደለም አቋያ አምጣሙ ነው እዚህ go ahead ካሲኖ ኖርማሊ አሜሪካን ሀገር ካሲኖ ሲሆን ቁማር ይባላል ግን ቤሪንግም ኤኒቲንግ ገንዘብ የጨመረ የምትጫወትበት ነገር እንደ ቁማር ኮንሲደር ይደረጋል it's just a gambling now it's like a lottery then you're talking about lottery lottery mko gambling no including lottery even lottery rasu gamble no na exactly basu manger cake again break it down karako you put money in to get something is a gamble yeah you get money to get something always people do that tawat la lemashenef lemashenef kohona sport no miwono sport no that's what they do you put money you put money you bet no arlam betting you bet to get money So አሁን ኢትዮጵያ ውስጥ ቁማር ቤት ነው ተብሎ እንዳለ የዮኒ ቬጋስም የቅብጥሩ የለም ተዘግቷል ኢትዮጵያ ያያልን አርሰናል ያሸንፋል ማንቸስተር ያሸንፋል ዊ በገንዘብ እንጨውት ነበር ኦኬ እሱን ነው መልገባ ግን እዚያ ሀገር አሁን ኖርማል ነው አሜሪካ ከመጣ ቁማር ቤት ነው ያለው ኢትዮጵያ ውስጥ ነው ያልኩት እንጂ ግን እኔ ዘመዴ ዮኒ ቬጋስ ዮኒ አሜሪካዊ ዮኒ ዘመዴ ቴዲ ይወላጅ ይሄ ነገር አሁን ተወቃቀስን ምናልን ዮኒም ሚሊየን ፋይል ማውጣት ይችላል ዘመድኩንም ማውጣት ይችላል እኔም ማውጣት ይችላልው እሱ ነው ያደረገው ገባ አይ ዶንት ዱ ዳት ምን ከዚህ እንማራለን ዮኒ እሱ ነው አመለ ገባ እኔ ያላወጣው ዘመድኩን እንደዚህ ያረገ ብዬ ፋይል ያወጣውት ይሄ ይጨርስና ሶስታችንም ስናው እኔ አይደለሁኝ ምን ያሁን ትገለኛል እንጂ አልከው ቪዲዮ አለ ሰው ያየው ነው እኔ ተደብቄ አወራሁት ነገር የለም እኔ ማውራው ፊት ለፊት ነው ማን ከቄስ ከጳጳስ ከመሪ ምፈራው የለም ማን ምናገረው ፊት ለፊት ምናገር ሰው እኔ ተደብቄ አረ እንደዚህ ያሉኝ አይደለም የስ አደ እኔን በተጣላው ጊዜ አማራ ነው አይደል አማራን ያስነሱብኝ አይደል ካማራው ጋር ነው ታቦይ ነበር ኦልራይት እኔም ደሞ እነሱም ያማቸውን ነገር ዘነጥለዋል ማን ልፈራ በሄዱበት ፓወር ነው የሚሄደው እኔ ሳልናገር ምንም ሳላረግ ገና ለገና ኢትዮጵያ ሄደ